ውድ ቤተሰቦች ጸጋ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል የጥበብ ስራዎች ካሻችሁ ሰብስክራይብ በማድረግ ቤተሰብነን ስል በደስታ ጋብዛለሁ። ከጎን ያለችውን የዶል ምልክት የተጫኗት እንደሆነ ደግሞ ምጭናቸው ስራዎች በግርግር እንዳያመልጡና በቶሎ እንዲደርሱ ያደርጋል። መልካም ጊዜ ተመኘው። ላለፉት 11 ሰፋሰፋ ያሉ ክፍሎች ሚገርምና መልካም ጥበባዊ ተመስጦን በዚህ ወረሽኝ ወቅት የሰጠን የውቁ ደራሲ ሰርቅ ዳንኤል ወይንም በትክክለኛ ሰርቅ ዳንኤል የብዕር ስሙ ነው። በትክክለኛ ስሙ ዳንኤል ጎበና እንደሚባል ነው የሚጠቀሰው። ቆንጆቹ ዛሬ በክፍል 12 እንደመድመዋለን። እኔ በበኩሌ እንቅስቃሴ በተገደበበት ይህን ሰዓት ተከትሎ በጋራ በጥሩ ተመስጦ ከበርካታ ዓመታት በኋላ በጋራ ከእናንተ ጋር በመልካም ተመስጦ ቆንጆቹን በማንበቤ ደስተኛ ነኝ። ለደራሲው ሰርቅዳ ያለኝ ክብርም በጥፍ ጨምሮ ተገባዷል። ጊዜ ያልገደበው ድንቅ የሥነ ጽሑፍ ጥበብ ከድንቅ አህጉራዊ፣ ሀገራዊ፣ ፖለቲካዊ፣ ማኅበራዊ ጉዳዮች ጋር አስተሳስሮ ሰርቅ ዳንኤል በሜጋ አሳታሚ ድርጅት በኩል በ1989 ዓመተ ምህረት ይህን መሰል ግሩም ሥራ ስለሰጠን ምስጋናችን እንደ ሥራ ሁሉ ጊዜ ተሻጋሪ ነው። እናመሰግናለን። ቆንጆቹ ክፍል 12 የመጨረሻ ክፍል ሰፋ ብሎ እነሆ ለእናንተ ብያለሁ። ውድ ታዳሚያን፣ ይሰማኛል ቀጥል አለ ጄኔራሉ በሬዲዮ መቀበያ ላይ አጎንብሶም። በሬዲዮ ክፍል ውስጥ የክፍሉ ሰራተኞች ያልሆኑ ባለስልጣናት ከጀነራሉ ጀርባ ቆመው ይጠባበቃሉ። ክፍሉ ውስጥ ያለው አየር ለክፍሉ ሰራተኞችና ከውጪ ተክተልትለው ለገቡት ለሁሉም የማይበቃ ይመስል እያንዳንዱ ሰው ትንፋሹን ይዞ በጭንቀት ተወጣጥሯል። ጀነራል አለ ከድሬዳዋ ቃል ሪፖርት የሚያደርገው አንድሬው ማሪ በሚንሾካሾከው የሬዲዮ መልእክት ማስተላለፊያ ውስጥ፣ ኦፕሬሽኑ ያለምንም ችግር እየተካሄደ ነው። መውጫ በሮች ተዘግቷል። ቃል የገባህልኝ የስልክ ግንኙነት ግን ገና አልተቋረጠም። ሰውየውን በተመለከተ አንዳንድ ፍንጮች አግኝተናል። ከባቡር ጣቢያ ከሸሸ በኋላ የገባበትን መጠጥ ቤት አግኝተን ወደ አንድ ጋራዥ እንደመሩትና ከጋራዡን ባለቤት ጋር ተገናኝቶ እንደነበር ደርሰንበታል። ጊዜው የዓመት በዓል ስለሆነ የጋራዡን ባለቤት ለማግኘት ቤታቸው ድረስ ልጆች ይልኬያለሁ። በተረፈ በተቻለ መጠን አትኩሮት ሳልሰብ ፎቶግራፉን የያዙ ሰዎች በከተማ አሰማርቼ እያሰስኩ ነው። ትንፋሹ ቁርጥ ቁርጥ የሚለው አንድሬ የደረሰበትን ደረጃ አንድ በአንድ በሬዲዮ ውስጥ ሲያስተላልፍ፣ አዲስ አበባ በሬዲዮ መቀበያ ክፍል ውስጥ ያሉት ሁሉ በጸጥታ ሲያደምጡ ቆዩ። አንድሬ አለ ጄኔራሉ፣ ስልኩን ያላቋረጥኩበት ምክንያት አንዳንዱን የውጭ ጥሪ እየተከታተልን ስለሆነ መረጃ ለማስተላለፍ ቢሞክር ግንኙነቱን አቋርጠን በስልኩ አድራሻውን እንድናጠምደው ስል ነው። የቤት ለቤት ፍተሻ ለምን እንዳልጀመርክ ግን አስፈላጊ አይደለም። በቀላሉ ጄል አስገባው እችላለሁ። ከጋራዡ ከገባ በኋላ በተናጠል የአንድ ሰው አድራሻ ጠይቆ የጋራዡ ባለቤት እንዳመላከቱት ደርሼበታለሁ። የጋራዡን ባለቤት አግኝቼ አድራሻውን እስካገኘው ድረስ ምንም አስጊ ሁኔታ ይኖራል ብዬ አልገመተም። የሬዲዮ መልእክት ተላልፎ እንዳለቀ ከአንድ ሰዓት በኋላ በድጋሚ የሚቀርበው ሌላ የሬዲዮ ሪፖርት እስኪደርስ ድረስ ከሬዲዮ ክፍል ውስጥ ተሰብስበው የነበሩ ሁሉ ጄኔራሉን ተከትለው ወጡ። ናትኔልና የምስራች እናት ከቤት ወጥቶ በጠባባይ ኮረኮንች መንገድ በዋናው መንገድ አቅጣጫ ራቅ ብለው ሄዱ። ከአንድ አነስተኛ ቤት እንደደረሱ የምስራች እናት ከባለቤቶቹ ጋር በኦሮምኛ ቋንቋ እያወሩ አስከትሎት ገቡ። ከቤት ከገቡ በኋላ የቤቱ ባለቤት ደርባባ ወፍራም ሴትዮ ከፊት ለፊቱ ድክ ድክ እያሉ ስልክ ወዳለበት ክፍል አስገቡት። ናትኔል የስልኩን እጀታ አንስቶ አዲስ አበባ ርብቃ ጋር ደወለ። የደወለበት ስልክ ሲነሳ ሁለት ጊዜ ቃቃ ሲል ተሰማው። ሃሎ አለ ወፈራ ያለ ወንድ ድምፅ። እባክዎት ርብቃን ነበር? ናትናኤል ስልኩን እንዳትዘጋው ልናናግር እንፈልጋለን አለ ያው ወፈራ ያለ ድምፅ። ማን እንደሆንኩ መገመት ትችላለህ። አብርሃምን አስታውስ፣ ሌሎቹንም አስታውስ። ርብቃ በጃችን ነች። ለአንድ አፍታ ሰውየው ዝም አለ። የት ነው ያለሁ ንገረኝ። ጫፏን ብትነኳት ሚስጥራችሁን እንደምነዘው አውቁ። ታደምጠኛለህ አለ ናትናኤል ድንጋጤውን በቁጣ ለመሸፈን እየታገለ። ናትናኤል አትችልም፣ ምንም መንገድ የለም።
ከድሬዳዋ የሚወጣ ማንኛውም የስልክ ጥሪና ፖስታ ሁሉም በቁጥጥራችን ውስጥ ነው። በጥቂት ሰዓታት ውስጥ በእጃችን ትገባል። ይህ ከመሆኑ በፊት በፈቃድ ያለበትን ቦታ ንገረኝ። ስማ ኮሎኔል፣ ትንሽ ድምጽ እንፈልጋለን አለ ሰውየው በሌላ ስልክ ውስጥ ለሚያደምጠውና ከርብቃል ጋር ጎን ለቆመው ኮሎኔል ማርቆስ። ናትናኤል የስቃይ ድምጽ ጆሮ ላይ አንጫረረበት። እሪታ፣ የሴት ልጅ የስቃይ እየየ። ሰማ፣ ርብቃ ነች። ምን እያደረግናት እንደሆነ ልነግር አልሞክርም። እመነኝ፣ ራስን ትጠላለህ ናትናኤል። እመነኝ፣ መፈጠርህን ትጸየፋለህ። ሚስጥሩን ከካልቨርት እንዳገኘኸው እገምታለሁ። አላማችን ለጋራ ጥቅም ነው። እጅን ስጠን፣ ምንም ጉዳት አይደርስብም። ርብቃ ምንም አታውቅም። ናትናኤል ስልክ ውስጥ አንባረቀ። አዎ፣ ስለማታውቅ ነው ያለማቋረጥ የምናሰቃያት፣ በአንተ ኃጢአት አብሷን የምናሳያት። የምታውቀው ነገር ቢኖር በዚህ ሁሉ ስቃይ ውስጥ ማንኛውንም ሚስጥር ደብቃ መያዝ አትችልም ነበር። ግን አሁንም እጅን እስካልሰጠህን ድረስ የጀመርነውን አናቋረጥም። አስታውስ፣ በማጸኑ ያዘችውን። ናትናኤል በስልክ ውስጥ ድጋሚ ስቃይና የጣሪታ ተሰማው። ናትናኤል፣ ያው ድምፅ ቀጠለ። ጊዜ የለኝም። ያለበትን ቦታ ንገረን፣ እዚህ እሷ ጋር እናመጣለን። እመንኝ። ለሶስተኛ ጊዜ ያው የስቃይ ድምፅ በሩቁ በረዥሙ አንቋረረ። ናትናኤል ጉሮሮውን ተናነቀው፣ ጭንቅላቱን ነዘረው፣ አይኑን ተጭበረበረበት። ተዋት ተዋት ተዋት፣ በቃ ድሬዳዋ ነኝ። ያውቃለሁ ድሬዳዋ መሆንን፣ ግን ድሬዳዋ የት? ሰፈሩን አለቆም ትንንሽ ቤቶች ያሉበት አካባቢ ነው። ናትናኤል ጭንቅላቱ ውስጥ የሚዘረዘረውን ስቃይ መቋቋም አቃተው። በአካባቢ ምን የሚታይ ነገር አለ? ሆቴል፣ ህንፃ፣ ማንኛው ምልክት? ቤት ውስጥ ነኝ ያለሁት፣ መኖሪያ ቤት ውስጥ። ስልክ ቁጥር ንገረኝ። ናትናኤል የስልክ ቁጥሩን አነበበለት። ጥሩ፣ የትም ሳትነቃነቅ እዛው ባለበት ጠብቅ። ካልቨርት አብሮ ነው ያለው? አይደለም፣ ግን ቅርብ ነው። ላመጣው እችላለሁ አለ ናትናኤል በጭንቀት እየተተረተረ። ጥሩ፣ በፍጥነት ፈጽመው። ተጠንቀቅ፣ ካልቨርት ሳይነግርህ እንዳልቀረ እርግጠኛ ነኝ። እኛ ብቻ አይደለንም ከተማውን እያሰሰን ያለ ነው። ናትናኤል፣ በእነሱ እጅ መውደቅ የለብም። በነጮቹ ተግባባን? አዎ አዎ፣ አያገኙኝም። በጥንቃቄ ያመጣዋለሁ። ብቻ ርብቃን አታሰቃዩት፣ ምንም አታውቅም። ከአሁኗ ደቂቃ ጀምሮ ማንም የቀሚሷን ጫፍ አይነካም። እመነኝ ናትናኤል፣ ቅሪት የሆነችን ሴት ቀሚስ ገልቦ ማሰቃየት ምን ያህል አስጠሊታና ሰቅጣጭ እንደሆነ ብታውቅ ችግሬን ትረዳልኝ ነበር። በእጅ ያለችው ሴት ርብቃ እርጉዝ ነች። ለማድረግ የምጠየፈውን እያደረግኩ ነው። አንተ ብቻ ነህ ልታቆመኝ የምትችል። ናትናኤል ስልኩን ዘግቶ ለጥቂት ደቂቃዎች ባለበት ፈዞ ቆመ። በደም የተጨማለቀ ያበጠና የዘጓጎነ ፊት ታየው። የእርጉዝ ሴት ፊት፣ የርብቃ። ሁለት እጆቹን አይኖቹ ላይ ጭሎ ፊቱ ላይ የተደቀነውን አስፈሪ ምስል ሊያጠፋው ታገለ። የዘጎነንና የበለዘው ምስል ግን ይበልጡን እየደመቀ ደም እየጎረሰ እየደፈረሰ እየረሰረሰ መጣበት። ምንም የማታውቀው የእሱ ርብቃ በእሷ ኃጢአት ቀሚሷ ከላይዋ ተቦጫጭቆ ጀርባዋ ተገልቦ ራቁቷን በጅራፍ ስትተለተል ታየችው። ሰውነቱን አንቀጠቀጠው። ፈጠን ብሎ ስልኩ ካለበት ክፍል ወጣና የምስራችን እናት አስከትሎ በጥድፊያ እየተራመደ ወደ ካልቨርት አመራ። ደህና ነች አሉት የምስራች እናት መንገድ ላይ ከጎን ከጎን ሱክ ሱክ እያሉ። ደህና ነች ያልኩ ምስርዬ አሉት ፈገግ ብሎ። ታገናኝኛለ ብዬ ስጠብቅ እኮ ስልኩን ዘጋብኝ። ምን ነው? አዎ አዎ ደህና ነች አላቸው። በኮረኮንቿ መንገድ እየተወለካከፈ እየተጣደፈ ወደ ካልቨርት። እቤት እንደደረሱ ናትናኤል ጊዜ ሳያጠፋ በፍጥነት የትንሿን ክፍል መዝጊያ በርግዶ ገባ። ካልቨርት በተቀመጠበት እንዳለ ቀና ብሎ የናትናኤልን የበረገገ ፊት ሲመለከት ደነገጠ። ምንም ሳይናገር በጭንቀት ከተቀመጠበት ተነስቶ ቆመ። አዝናን ነው ናትናኤል፣ አዝናለሁ አለ የሚለው ሲጠፋው። አልሞተችም፣ ገና አልገድሏት፣ እያሰቃዩት ነው አለ ናትናኤል እየተወራጨ። ተነስ እንሂድ፣ ስልክ የደወልኩበት ቦታ እንድጠብቃቸው ጠይቀውኛል። እነማን? ካልቨርት የሰማውን ማመን አቃተው። እነሱ አለበለዚያ እጅን ካልሰጠው እንደሚያሰቃዩት ዝተውብኛል። አልችልም፣ ፍጹም አልችልም።
አለ ናትናኤል ፊቱን በመዳፉ ሸፍኖ ስለ ርግዝናዋ ላለማሰብ እየታገለ እና ምን ልትሆን ነው ካልቨርት አይኖቹን አፈጠጠ እጅ ልሰጥ አንተንም ይፈልጓል ወዳጅ እኔን መፈለጋቸውን ከወራት በፊት ነው ማውቀው ቤዙን ምን እንደሚያደርጉን ታውቃለህ አለ ካልቨርት ናትናኤል ያፍጠጡ ምንም እንደማያደርጉን ቃል ገብቶልኛል የዚህን አይነት ቃል ከሆነማ መትፈልገው ለምን ከወራ በፊት አትጠይቃቸውም ነበር ይሰጡ ነበርከው ካልቨርት ተናደደ በድንገት ጭንቅላቱን ለምን መስራት እንዳቆመ አላውቅም እኔ ግን ይሄን ያህል ጊዜ ተዘግቼ ቆይቼ ንጻነቴን ላገኝ ጥቂት ቀን አስቀሩኝ በቃል ኪዳን ሰበብ አንገቴን ለመጋዝ አላቀርበም ወገሎ ያገኙናል ከተማውን ሁሉ ያሰሱ ነው ነግሮኛል አለ ናትናኤል ተስፋ በቆረጠ ድምጽ ነግሮሃል እውነት አለ ካልቨርት ብስጭትና ማሽሟጠጥ በተቀላቀለው ድምጽ ድሮ ምን ሊል ኖሯል ከቁጥጥራችን ውጪ ናችሁ ለናጠምዳችሁ አይቻልንም እንዲል ነበር ይተበከው ደግሞም እንዳሉት የተጠናከሩ ቢሆንም እንኳን አይኔ ያያንገቴን ገመድ ውስጥ አልከተም ሲፈልጉ አባራው ያዙኝ ሲሹ ያንጠልጥሉኝ መጀመሪያ ግን መያዝ አለባቸው አባራው መያዝ አለባቸው እንዴ እና ምን ልንሆን ነው ናትናኤል ግራ ተጋባ አንሄድማ ካልቨርት በስጨት አለ እንሄዳለሁ አብዳሃል እንዴ አንተ ሰው አልችልም ካልቨርት አልችልም ጆሮቼ ያንን የስቃይ ጮት ሰምቶ ካውኑዲ አንዲት ሰዓት መቆየት አልችልም ምንም በማታውቀው ነገር ኮኑ ጀርባ በጅራፍ የሚተለተለው ካልቨርት ናትናኤል አይኖቹን ጨፍኖ ጭንቅላቱን በጭንቀት አርገፈገፈው ናትናኤል ወጥመዳቸው ውስጥ አትግባ አለማወቋን እስካወቁ ድረስ ሞኞች አይደሉም እሷን ሲደበድቡ የሚውሉ እጅህን መስጠት ደግሞ ከምንም አያድናትም እጃቸው ውስጥ ከገባ በኋላ እየቀለቡ የሚያስቀምጡ ይመስልሃል ይመረምሩሃል ሲመረምሩ ደግሞ አንተን እየገረፉ አንተን እያሰቃዩ አይምሰል እሷን ነው ፊት አስረው የሚጫወቱባት ድምጿን ሰምቻለሁ ስትጮ አንተን ለማስጨነቅ ያደረጉት ነው እርግጥ ለጊዜው ሊያሰቃዩት ይችላሉ የፈለጉትን ድምጽ እንድታወጣ አንዴ ስልኩን ከዘጋው በኋላ ግን ትርፍቃነች ቢልቅስ ልትረዳት የምትችለው ለሷ ግዴለሽ ሆነ ስትቀርብ ነው የምልይገባል አሁን ማድረግ ያለብን ድምጻችን ማጥፋት ብቻ ነው እጅን መስጠት ዋጋ የለውም አስረው አስቀምጦ ፊት ይጫወቱባታል ለማየት ምትጠየፎን ያሳዩዋል ይገባል ምለ ነግሬያቸዋለሁ እኮ ያለንበትን ምን ብለ ካልቨርት የሰማውን ማመናቃተው አይኖቹ ከየጎሮያቸው ሊወጡ ያሰቡ ይመስል ፈጠጡ ስልክ ደወልኩበትን አድራሻ ማለት የስልክ ቁጥሩን ነግሬያቸዋለሁ ተመልሼ እዛው ነው ጠብቃቸዋለሁ ያልኳቸው እዚህ ያለንበት ቦታ አንነግርኳችሁ ምን ስልክ ደወልኩት ከመኖሪያ ቤት ስለሆነ ባለቤቶቹን ከጠየቋቸው ያለንበትን ያሳያቸዋል የምስራችነት ያውቃቸዋል ካልቨርት ለጥቂት ሴኮንዶች አፉን ከፍቶ አይኖቹን አፍጥጦ ናትናኤልን ተመለከተው እየመጡ ነው አትለኝም እንዴ ባጭሩ አለ ካልቨርት ፊቱ በድንጋጤ በልዞ አው አለ ናትናኤል ከርፈፍ ብሎ ወቆመበት የርብቃን ሪታ ሲሰማ የተፈጠረበት ድንጋጤ እያለፈለስ ሲመጣ ያጠፋው ጥፋት ቀስ በቀስ ወደ ሰውነቱ እየዘለቀና እየሰረገ ሲገባ ተሰማው ህሊናውን እየገዛ ሲመጣ ድንጋጤው ሲያልፍ የሰራው ስተት ግልጽ ሆኖ ታየው ካልቨርት እንደ መብረቅ ተወርውሮ ከጥግ የተቀመጠ ረጅም ቀሚስ አንስቶ በጭንቅላቱ አጠለቀና ሰማያዊ ባላበባ ሻሽ ሸብ አድርጎ በላዩ ላይ ድሪያውን ተከናንቦ ፊቱን ወደ ናትናኤል መለሰ የማትረባ እጃቸውን ሚስት ከሻለች ሲጭኑ ሰውነት ራደ በመጀመሪያውን አውቃለሁ ከሰው እርሻ ገብተ ምታስካካ ዝይነ ያንተ ቦታ አይደለም ያንተ ቦታ አዲስ አበባ ቢራ ቤቶች ውስጥ ነው ለመሆኑ በደም ስር የሚዘዋወረው ምንድነው ቀይ ደም ነው ወይንስ ቢጫ መግል ካልቨርት በቁጣ እየተንቀጠቀጠ አንድ ሰፊ የሴት ቦርሳ ውስጥ እቃውን ያጉር ጀመር ናትናኤል ባለበት እንደቆመ በእል የሚርገበገበውን ካልቨርትን ሲመለከት የፈጸመው ስተት ወለል ብሎ ታየው እጇን እየጠመዘዙ ሲያስጮዋት መፈረካከስ ጀመርክ እየዩን ስታሰማ ስለሰጡ ቃል ኪዳን መስበክ አማረ ናትናኤል የሚወዱት ሰው አደጋ ላይ ሲወድቅ ምን እንደሚሰማ አውቃለሁ እንዳንተ ለደቂቃዎች ሳይሆን ለቀናት ለሳምንቶች አብሮኝ ከርሟል ይህ ብቻ አይደለም የሚወዱትን ማጣት ምን ማለት እንደሚመስልም ቀምሻለሁ አሁን ድንገት ወጣ ብለ የፍቅረኛ ለቅሶ አዳምጥ ስለመጣ ካንተ ጋር በአንድ ሲባጎ ተሸብቤ ወደ መቃብሬ እንድነዳ ተጠይቀኛለህ አ ኦ ኢየሱስ ናትናኤል ድምጽ ሳይሰማ ባለበት እንደቆመ ቆየ። አብራሂን ተጣፋለህ ወይስ እጅ ትሰጣለህ? አለ ካልቨርት የሴት ነጠላጫህ መሆን አጥልቆ ሰፊ የሴት ቦርሳውን ዚፕ ከመዝጋቱ በፊት ድንገት ቀና ብሎ እየተመለከተው አብሬ ተጣፋለሁ። አለ ናትናኤል ጥርሱን ነክሶ እንባውን እየታገለ ትረፍ ሲል ጥሩ መንገድ መርጣሃል። አለ ካልቨርት ከሰፊው ቦርሳው ውስጥ አንድ ትንሽ ጉጣጥቶ እየፈተሸ
እጅል ተሰጥ በተወስ ኖሮ እዚው ጨርሼ ለህር ነበር ይወሰንኩት። መቼም አይኔ ያየ የመራ እንድታሲዘይ ልተው አልችልም። ባልተሎኑታ አለ ካልቨርት ሽጉጡን ፈትሾ አቀባብሎ መጠበቂያውን ብቻ ባለበት ተቶ መልሶ ቦርሳው ውስጥ እየከተተው። ካልቨርት የሴት ልብስ ለብሶ በላዩ ላይ ድሪያውን ተከናንቦ ናትኔል ደግሞ ኮገቡ በታች ሽርጡን እንዳሸረጠ በነጭ ሸሚዝ ከትንሿ ክፍል ተከታትለው ወጡ። ወዴት ልትሄዱ ነው? አሉ የምስራች እናት ድምጽ ሰምተው ከጓዳ ብቅ እያሉ። ሰላም ነው፣ ወደ አዲስ አበባ ነው የምንሄደው በላቸው አለ ካልቨርት በእንግሊዘኛ ቋንቋ ፈጠን ብሎ። እና ስላደረጉልኝ ነገር ሁሉ በደንብ አመስግንልኝ። ናትናኤል ካልቨርት ያለውን በአማርኛ ተርጉሞ ለሴትዮዋ ተናገረ። ወይት ታዲያ ብትሄዱ ማመት ባለው እንዴ? ምን ነው ዋላ አደረ ብትሉ አሉ የተከፉ የሚመስሉ ሴትዮ። ካልቨርት ሰብስቦት የመጣውን የሴት ልብስ ድጋሚ ለብሶ ሲያዩ ሚስጥሩ እያጓጓቸው፣ ብንሄድ ይሻላል፣ የምስራች ተጠብቀናለች፣ ዛሬ ከሰዓት መግባት አለብን። በአውሮፕላን ነው የምትሄዱት? አሉ ሴትዮ። አዎ አዎ አላቸው ናትናኤል። ውይ አፈር በበላው ደብዳቤ እንኳን ሳልጥፍ አሉ ሴትዮ እጃቸውን ሽርጣቸው ላይ እየጠራረጉ። ማንሽሙ እመቤት ወረቀት ወይ በይ እስኪ ቶሎ። አይ አይ አቋረጣቸው ናትናኤል እንዳያዘገይባቸው ሰክቶ። ሰሞኑን ከቻልኩ ተመልሼ እመጣለሁ ከምስራሽ ጋር፣ መልእክት ግን ነግሩለታለሁ። አሁን ቶሎ መሄድ አለብን። ሊወጡ ሲሉ ካልቨርት ከቦርሳ ውስጥ በርካታ ገንዘብ አውጥቶ በእንግሊዝኛ ቋንቋ ምስጋና እየደረደረ ለሴትዮ አዘረጋላቸው። በቁልቢው አረኔቴ፣ እዚህ መሆኑ የተቀበልኩት እኮ ሁሉን ላሟላበት አቅም ስለሌለኝ እንጂ ደግሞ ምን ክፍያ መጣችሁብኝ? የልጄ ባለንጀሮች ልጆች አይደላችሁም እንዴ? ግድ የለም እግዚአብሔር ይስጥ የኔ ልጅ፣ እግዚአብሔር ይስጥ በልልኝ በአፉ በቋንቋው አሉ ሴትዮዋ ፊታቸውን ወደ ናትናኤል መልሰው። የምስራች እናት ቤት ወጥተው ብዙም ሳይርቁ ከአንድ አነስተኛ ቡና ቤት ገቡና ጥግ ላይ ጨለምለም ያለ ቦታ መርጠው ተቀመጡ። አዲስ አበባ ነው ለመሄድ ያሰብኩት አለ ካልቨርት ቦታ ይዘው እንደተቀመጡ። በዚህ ሰዓት ተመልሰው መሀከላችን ይገባሉ ብለው አይጠረጥሩንም። ወደዚያው መምራታችን በትክክል እስካልደረሱበት ደግሞ ሰላም ልናገኝ የምንችለው አዲስ አበባ ውስጥ ብቻ ነው። ታዲያ ለምን ለምስራች እናት እውነቱ እንድንነግራቸው ነገርከኝ? አለ ናትናኤል። አውቄ ነው ተባራሪ የሚሄድበትን የሚሸሸግበትን በትክክል አይናገርም። ሴትዮዋ ቢያወሩም ዋጋ የሚሰጡ የለም። ይልቅ እንዴት አድርገን ወደ አዲስ አበባ መሄድ እንደምንችል ነው ያልተገለጸልኝ። ሶስት አማራጭ ነው ያለም፣ አውሮፕላን፣ ባቡር፣ መኪና። አውሮፕላኑን እርሳው፣ ባቡር አንድ አማራጭ ነው። ቢሆንም በጣቢያዎች ላይ ሰዎች ሊኖሯቸው ይችላል። አውቶቢስ ጣቢያዎቹም ተመሳሳይ ናቸው። እያቆራረጥን መጓዝ እንችላለን አለ ናትናኤል ዝም ብሎ ተቀምጦ። ያዘዙትን ሻይ ሲጠጡ ከቆዩ በኋላ እንዴት ለጊዜው ከድሬዳዋ በእግርም ቢሆን መውጣት፣ ከዛ በኋላ የጭነት መኪኖች፣ የቤት መኪኖች እየተከራየን እያቆራረጥን መጓዝ እንችላለን። በእግር እስከ የት ድረስ እንሄዳለን? አለ ካልቨርት ትከሻው ላይ ካነገበው ከሰፊው ሴት ቦርሳ ውስጥ አነስተኛ የሀገር ጎብኚ ካርታ አውጥቶ መሃል ካለው ጠረጴዛ ላይ እየዘረጋ እዚህ ነው ያለ ነው አለ ካልቨርት የሌባ ጣቱን ድሬዳዋ ላይ ተክሎ። እዚህ ነው መድረስ ያለብን። ጣቱን ከድሬዳዋ አንስቶ አዲስ አበባ ላይ ጫነው። አዎ ይኸውልህ፣ አንደኛው መንገድ በሐረር አቅጣጫ አድርጎ አለሚያ ከመድረሱ በፊት ወደ ግራ ታጥፎ አሰበ ተፈሪ ይገባና ከዚያ ወዲያ በማይሶ አድርጎ ወደ አዲስ አበባ ይደርሳል። የተለመደው መንገድ ይህ ይመስለኛል። ይመስለኛል አታውቀውም እንዴ? አለ ካልቨርት ደንገጥ ብሎ። እውነቱን ለመናገር አላውቀውም፣ የመጀመሪያ ጊዜ ነው ድሬዳዋ ስመጣ። በኢየሱስ ከኔ አልተሻልክማ አለ ካልቨርት ወደኋላ ወንበሩ ላይ ተደግፎ። አታስብ አማርኛ እስከተናገርኩ ድረስ የትም ይዤ መሄድ እችላለሁ ኢትዮጵያ ውስጥ። ይኸውልህ ሌላው አማራጭ ደግሞ ከሞላ ጎደል ከባቡር ሀዲዱ ጋር ጎን ለጎን የሚሄደው የረር ጎታ መስመር ነው። ይታያል። በዚህ አድርጎ ናትናኤል ወደ አዲስ አበባ ሊያመሩ የሚችሉባቸውን ሁለት የመኪና መንገዶች አንድ በአንድ ለካልቨርት አሳየው። እኔ ሁለተኛውን እመርጣለሁ እንዳልከው ብዙም የማይዘወተር ከሆነ አለ ካልቨርት። ጥሩ፣ ግን ከዚያ በፊት ልብሶቻችንን መቀየር አለብን። ከቤት ስንወጣ የምስራች እናት አይተውናል። አዳኞቻችን ከጠነከሩባቸው ፈርተው ሊናገሩ ይችላሉ። መንገድ ከመጀመራቸው በፊት ናትናኤል ከአንድ የልብስና የጫማ ሱቅ ገብቶ ለካልቨርት የሚሆን ሽርጥና ጫማ፣ ለሁለቱም ደግሞ የእስላም ቆቦች ገዝቶ ተመለሰ።
ከአንድ ቡና ቤት መጸዳጃ ቤት ውስጥ ካልቨርት የለበሰውን የሴት ልብስ በአዲሱ ሽርጥ ከቀየረ በኋላ የወንድ ጫማውን ተጫምቶ መኪና ፍለጋ ወጡ። ጎን ለጎን ባንሄር ጥሩ ነው። የሚፈልጉት ሁለት ሰዎች ስለሆነ አይናቸው ጥንድ መንገደኞች ላይ ይበል ጠንቃቃ ይሆናል። አንተ ከፊት ተፊት ሂድ፣ እኔ በቅርብ ርቀት ከተላለሁ አለ ካልቨርት። እንጠፋፋለና? አንጠፋፋም፣ ብቻ አንተ ከጀርባ መኖሬን ለማረጋገጥ አትገላመጥ። አማርኛ የምትናገር አንተ ስለሆንክ በተቻለ መኪናውን ቶሎ ለማግኘት ብቻ ሞክር፣ እኔ እከተልሃለሁ። አታስብ፣ ለአንተ አዲስ ነው እንጂ እኔ የኖርኩበት ዓለም ነው ድብብቆሽ አለ ካልቨርት። ናትናኤል፣ ሊይዙን ቢችሉም ቀድሞ የሚይዙት እጃችንን ነው። አንተን ከያዙ በሩቅ ስለማይ ችግር የለውም አመልጣለሁ። እኔን ከያዙኝ ግን የጥይት ድምፅ ስትሰማ ሳትገላመጥ ሳትደናገጥ ለማምለጥ ሞክር። አንተንም ከያዙ የምመክርህ የገዛ ህይወትን እንድታጠፋ ነው፣ አለበለዚያ የሚከተለውን ለመሸከም መርጠህ ነው። መሳሪያ እኮ የለኝም አለ ናትናኤል፣ መሳሪያ ቢኖረውም የዚህን አይነት እብደት እንደማይፈጽም እየተማመነ። እንዴት አለ ካልቨርት በመደነቅ ፊት እየተመለከተው። በኢየሱስ ያንን ሁሉ ያስለፈለፍከኝ ባዶ እጅን ነው ማለት ነው? ካልቨርት ናትናኤል ላይ አፍጥጦ ቆየና ፈገግ አለ። አትሙት ብሎ የፈጠረው ሞኝ ዝንጀሮ አንተን አየው። ብዙም ሳይቸገሩ በድሩዬዎች እርዳታ ከድሬዳዋ ተነስቶ ቢኬ የሚገባ አሮጌ የቤት ዕቃ የጫነ አነስተኛ የጭነት መኪና አግኝተው በሂሳብ ተስማምተው ተሳፈሩ። መንገዱ ተዘግቷል እያለ የሚነጫነጨው ሹፌር ሐሳቡን አለቅጥ ቢቆለውም ካልቨርት ተሽቀዳድሞ ይሁን ስላለ ከጀርባ መኪናው ላይ ወጥተው ጉዞ ጀመሩ። አስፋልት መንገዱን ዘግቶታል። ዙሪያ ጥምጥም በአቧራው በሜዳው አሳብሬ ነው የምወስዳችሁ። እንደውም በርካሹን ያገኛችሁ አቦ እያለ እየተነጫነጨ ሹፌሩ ከመሪው ኋላ ገብቶ ከመነቃነቃቸው በፊት በብብቱ ከያዙ ጫት ሁለት ዘለላ መዞር ወረላቸው። የጭነት መኪናው ከጀርባ የጫነውን የሳሎን ፎቴዎች፣ ጠረጴዛዎች፣ ትናንሽ ሳጥኖች አንዱ በአንዱ ላይ ተነባብረው ተከምረዋል። እዚያ ውስጥ ናትናኤልና ካልቨርት በትይዩ በተቀመጡ ሁለት የሳሎን ፎቴዎች ላይ ተቀምጠው አስፋልቱን ተያይዘው ሹፌሩ ብቻ በሚያውቀው አቅጣጫ ሜዳ ለሜዳ አቧራው ላይ እየጋለቡ ተዘጋ የተባለውን ኬላ አሳብረው ጋለቡ። የጭነት መኪናው ያረጀ ብቻ ሳይሆን በአያዥ ጉርለቲውን ወይ እንደ ወፍ ክንፍ አውጥቶ ሊበር በሚዳዳው የሹፌሩ አነዳድ ብቻ ክፉኛው ላልቋል። በእያንዳንዱ ኩርባ ላይ የሚያሰማው ኳኳታ፣ በእያንዳንዱ ጉድባ ላይ የሚለቀው ጓጓታ ከአሁን አሁን ተፈረካክሶ በበረሃ መሃል ተቆለለ ያስብላል። ከጋቢናው በስተኋላ ባለው መስኮት ውስጥ ጀርባው የሚታያቸው ሹፌር ልጅ እግር አይደለም። የኮሰሰ ሰውነቱ በጫትና በመጠጥ እንደተጎዳ ያስታውቃል። አኳኋኑ፣ አነዳዱ፣ በየሰበቡ በየኩርባው ከአፉ የሚወጣው ስድብና ጩኸቱ ግን ወጠምሻ ጎረምሳን ያስንቃል። ዝርባውን ፈቶ ከጎኑ ካለው ወንበር ላይ ከበተነው ጫት አሁንም እያነሳ አፉን ያጭቃል። መንገዱን ዘጉ የተባሉትን ወታደሮች ይሳደባል። አባቶቻቸውን ይራገማል። እናቶቻቸውንም ያፈቅራል። ሌላም ነገር ያደርጋል። ወደፊት ይከንፋል። ትንሽ እንደሄዱ ካልቨርት ከቦርሳው ውስጥ ትንሹን የአገር ጎብኚ ካርታ አውጥቶ ዘረጋና አሁን የት ድረስ ነው ይህ ሰው የሚያደርሰን አለ። ባጎነበሰበት አይኖቹን ብቻ አቅንቶ ናትናኤልን በግንባሩ እየተመለከተ ይኸውልህ አለ ናትናኤል ካርታው ላይ ያለችውን የቢኬን ከተማ በትንሽ ጣቱ ነካ አድርጎ። ከዋናው መንገድ ተገንጥሎ ይወጣል ይህ ከተማ አለ ካልቨርት በካርታው ላይ አፍጥጦ። መሆኑ ነው መሰለኝ። ከዚያ በምን መቀጠል እንችላለን? ካልቨርት ግንባሩን ከስክሶ ጠየቀ። ናትናኤል ሰዓቱን ተመለከተ። እንጃ ካልቨርት፣ ይመሻል። እዛው ማደር ሳይኖርብን አይቀርም። አሁን 9:30 ሆኗል። 11:12 ላይ ብንደርስ ነው። በዛ ሰዓት ወደ አዲስ አበባ የሚያመራ መኪና ማግኘት አስቸጋሪ ነው የሚሆንብን። ለአንድ አፍታ ካልቨርት ሀሳብ ይዞት ጭልጥ አለ። ናትናኤል ጓደኛውም እንደሚያስብ ባይረዳም ዝም ላለማለት ያህል አሁን እሺ፣ አዲስ አበባ ስንደርስ ምንድን ነው የምናደርገው? በመጀመሪያ እዚያ እንድረስ። በነገራችን ላይ እቺ ቢኬ ወዳልካት ከተማ ከመታጠፋችን በፊት ንገሪኝ አለ ካልቨርት። እሺ ነግራለሁ። መቼም ባላውቃትም ክፉኛ ወደ ቀኝ ከታጠፈ እሷ መሆን አለባት። ከዛ ቀድሞ ሌላ የሚገነጠል መንገድ የለም ካርታው ላይ አለ ናትናኤል በተቀመጠበት ፎቴ ላይ ለጠጥ ብሎ። አዲስ አበባ ስንደርስ ምን ማድረግ እንዳለብን ብንነጋገር ግን ጥሩ ይመስለኛል። ቀድሞ ማቀድ ከመሽቀዳደምና ከመደናበር ያድነናል። ካለፈው ልምድ እንዳየሁት አለ። ምንም እቅድ አያስፈልግንም አለ ካልቨርት ፊቱን በዙሪያቸው ወደ ተንጣለለው በረሃ መልሶ። እንዴት? ምንም የምናደርገው ነገር የለማ። ምንም ካልሰራን ለምን ወደዚህ እንሄዳለን ታዲያ? ናትና አለ በተሰላቸ ድምፅ ካልቨርት። ምን ለማድረግ ነው የምታስበው?
አዲስ አበባ ውስጥ ተደብቀን ለመቆየት ይበልጥ አመቺ ስለሆነ ብቻ ነው ወደዚያ የምንሄደው። በቃ ርብቃስ የኔ ፍቅረኛ እጃቸው ውስጥ መሆኗን እያወቅ የገዛ አንገቴን ለማዳንስል ድምጼን እንዳጠፋው እንድቆይ ነው የምትመክረኝ? ናትናኤል በስልክ የሰማው ማስጠንቀቂያ አንድ በአንድ ታወሰው። ስለዚህ ምን ልታደርግ አሰብክ? እሺ አስፈራራቸዋለሁ እንዲለቋት አለ ብስጭት ብሎ። በምን ነው የምታስፈራራቸው? አለ ካልቨርት ለመጀመሪያ ጊዜ ፈገግ ብሎ። ደውዬ አናግራቸዋለሁ። እስካለቀቋትና በሰላም እስካልተዋት ድረስ እቅዳቸውን እንደማውጣ አስጠነቀቃቸዋለሁ። እንበልና ሊለቋት ባይስማሙስ? እሺ አዝረክርከዋለሁ አጉዳቸውን። እየተለቀም ይገባታል። ናትናኤል ልብ የተወረረው። አየህ እዚህ ላይ ነው ማንስማማው። ልንገር፣ ይህን ምስጢር ልታወጣ ብትሞክር ቀድሜ የምቀነጥስ እኔ ነኝ አለ ካርበርት ሽጉጥ የከተተበትን ኪሱን በእጁ መታ መታ እያደረገ። ምን ማለት ነው? አለ ናትናኤል አይኖቹን አጠቦ። ሰምተኛል። በአጭሩ ሚስጥሩን ለማውጣት ብትሞክር ቀድሜ እገልሃለሁ። ናትናኤል፣ አንድ ተስፋ ቢኖረን አንድ ጭላንጭል ቢታየን እሱንም ልታጨልሞ ስትሞክር ዝም ብዬ አልመለከትም። ቆፍጠን አለ ካልቨርት። ተስፋ ተስፋ ትበልብኝ ሰባቴ። ናትናኤል የተሰማውን እንዴት መደበቅ አልቻለም። የነፍሰ ገዳዮች ጥርቅም፣ የወንበዴዎች ሆያውዬ አይደለም ተስፋ የሚፈነጥቅብኝ። ተስፋ አይደለም የሚታየኝ፣ እልቂት ነው። እልቂት፣ ጥፋት፣ ፍጅት፣ ውድቀት። ታዲያ ለምን ፈራ? ለአፍሪካዊ እልቂትና ፍጅት ጥፋትና ውድቀት ከመቼ ወዲህ ነው ባዳ የሆኑበት? በል በዘርና በጎሳ በፖለቲካና በሃይማኖት ሰበብ የገዛ ወንድሙን በየጫካው በጥይት እየጠለዘ እየቆላ ላለ አዳኝ ታዳኝ ህዝብ እልቂትና ፍጅት አዲስ ናቸው? የገዛ መንጋጋው ሊያላምጠው የሌለው የገዛ ጨጓራው ሊሰለቀጠው የሌለው ነጋ ጠባ ከአውሮፓ አራጣ በዳሪዎች ጓዳ የማይጠፋ ዳ ህዝብ ውድቀት ብርቅ ሆነ እንዴ? ለምኑ ፈራ? ምን እንዳያመጣ ሰጋ? ከዜሮ በታች ቁጥር አለን? ከአፍሪካ በታች ገሃነም አለ ወይ? ብንሻውም እንኳን ከዚህ በታች የምንወርድበት የምናዘቅጥበት ስፍራ የለም። አትስጋ። የተፋጀ ዝንተ ዓለም ቢፋጅ አንድ የወደቀ ዘላለም ቢወድቅ ምን ገዶኝ ማለት ነው አለ ናትናኤል። በሐሳብ የመጣችበት ግን ዘውዲቱ ነበረች። ተጎድቼ ያለቀልኝ ሸርሙጣ ምን ይጎዳል? አላልኩም? ለደዌያቸው መድኃኒቱ እዚያው መሃላቸው አፍሪካ ውስጥ መሆኑን መቀበል ተስኗቸው ከባዕድ አገር ጋር እየተመሳጠሩ ከመጤ ጋር እየተሻረኩ የገዛ ወንድሞቻቸውን እልቂት የሚያራቡ አፍሪካውያን ናቸው። አፍሪካ አንድ መሆን አለባት። አንድነት እኮ በዘፈቀደ በአየር ላይ አይመሰረትም አለ ናትናኤል ስሜቱን ለማስረዳት ተቸግሮ። እኔ እኮ ውህደትን አልተቃወምኩም፣ ግን ፖለቲካዊ አንድነት የኢኮኖሚያዊና የማህበራዊ እድገት ጥንቅር ውጤት ነው። ከዚያ ውጭ እኮ ውህደት ጭፍን ውህደት ዲሞክራሲን ችላ ማለት ብቻ ሳይሆን ኢሳይንሳዊ ነው። ፓ ኢሳይንሳዊ ሳይንሳዊ ቅራቅንቦ። በአፍሪካ ውስጥ ከነጻነት ወዲህ ስንት ሳይንሳዊ ፖሊሲዎችና ሳይንሳዊ እቅዶች በወረቀት እንደሰፈሩ አንድ ፈጣሪ ብቻ ነው የሚያውቅ። የትኛው አፍሪካ ሀገር ኢኮኖሚ ሲያበብ ሲፈካ፣ የትኛው አፍሪካ ሀገር ማህበራዊ ኑሮ ሲለመልም ሲምነሸንሽ ታየ? በላልገርኝ ታዲያ እኮ የዚህ ምክንያቱ ዲሞክራሲ ሂደት ስለሌለ ነው። ዲሞክራሲና ሰላም በሌለበት እድገት የለም አለ ናትናኤል። ውህደት ነው መልሱ። እልህ ያጨናነቀ የካልቨርት ድምፅ አቋረጠው። ልክ እንዳንተ በርካታ አፍሪካውያን ከፖለቲካ ውህደት በፊት ኢኮኖሚያዊ ግንባታ ሊቀድም እንደሚገባ የፖለቲካን ውህደት ወደፊት ልንቀዳጀው የምንችል ግብ አድርገው ያቀርቡታል። ነገር ግን ማስተዋል የሚገባን የምንጓጓለት ኢኮኖሚያዊ ጥንካሬ ሊፈጠር የሚችለው ሙሉ ፈቃደኝነት የተሞላበት መደጋገፍና መረዳዳት በአፍሪካ ሀገሮች መሃል ሲሰፍን ብቻ ነው። ነገር ግን ይህ መደጋገፍና መረዳዳት በቅድሚያ የሚጠይቀው ነገር እሱ የጋራ ፖለቲካዊ መድረክ። ቆይ እስኪ አንድ ጥያቄ ልጠይቅ አለ ናትናኤል አቋርጦት። አፍሪካውያን ምንድን ነው ሊያስተሳስረን የሚችል? የአፍሪካ አንድነት እኮ በሥነ ሥርዓቱ የተደከመበት ዓላማ ነው አልሆነም እንጂ። ከባድ ጥያቄ። ካልቨርት ጭንቅላቱን ወደ ኋላ ጥሎ የማሾፍ ሳቅ ሳቀ። ምንድን ነው የውህደታችን መሠረት? በኢየሱስ ምን እንድል ትፈልጋለህ? የሴንጎር ኒግሪቲዩድ፣ የሴክቶሪ አፍሪካ የበርተኝነት፣ የንኩርማን የቀኝ ግዛት እስከ ቁስል ጠባሳ? አይደለም። ለእኔ ባዶ ሆዳችን ነው አንድ የሚያደርገን። የመሰንበትና ያልመሰንበት ጥያቄ ነው የሚያስተባብረን። ተነጣጥለን እንልሞናው ያልቻልነው ከርሳችን፣ ለየብቻችን ቆመን ልናረጋግጦ ያቃተን ሰላምና ደህንነታችን እጅ ለእጅ ተያይዘን ልንጋፈጠው ይገባል። በእኔና በአንተ እግር ላይ የወደቀ ቋጥኝ ለማንሳት የኔና ያንተን የዝምድና ግንድ መቁጠርና መመርመር አያሻንም። ተረራተን ቋጥኙን ከላያችን ማንሳት አለብን። አለቀ።
የአፍሪካ ውህድ እየተደከመበት ነው ላልከው እርሳው ለኔ ወጥልኝ በቆንጆ ቆንጆ ከተሞች ቆንጆ ቆንጆ ህንጻዎች እየገነቡ የአፍሪካ ድርጅት የአፍሪካ ኮሚሽን የአፍሪካ ኢንስቲትዩት እያሉ ስማውጣት ትንሽ ትንሽ እየሰሩ ብዙ ብዙ የሚከፈላቸውና በሽንጠረጃጅም ቆንጆ ቆንጆ የአውሮፓ መኪኖቻቸው ቆንጆ ቆንጆ ኮሮዶችን እየጫኑ መዞር ስራቸው የሆነ ውድ ውድ ኤክስፐርቶችን ማሰባሰብ አፍሪካን አንድ ያደርጋት እኔ ኩል ይገባኛል ቻለው ናት ነው ሊጀምሩን ሳይጨርስ ለጥቂት ሰኮንዶች ዝም አለ እሺ ሆነን በል እንዲያው ድንገት አፍሪካ አንድ ሆናለች ብለን በመገናኛ መስመሮች ስትለፍፍ ሌላውን ቶ አፍሪካን ራሳቸው ምን ይላሉ ፍጹም ያላሰቡበትና በማህበራዊና ኢኮኖሚያዊ ህብረት ያላለፉበት ወንድማማችነታቸውን አጠናክረው በሚገባ ያልተዋወቁበት ድንገተኛ ዱብዳ ሲመጣባቸው ምን ይላሉ? ምን ይላሉ? ካልቨርት መልሶ ጠየቀ። አይ አንተ በተለያዩ አፍሪካ ሀገሮች ያለውን ህዝብ የፖለቲካ አመለካከት አልተረዳ። አፍሪካውስ ፖለቲካ ግለሰባዊ ነው። ግለሰቦች ፖለቲካን ይፈጥሩታል እንጂ የፖለቲካ አመለካከት ግለሰቦችን አይቀርጽም። ምክንያቱም ፖለቲካ ራስን መጠበቂያ መሳሪያ ነው። አፍሪካውስ ጥያቄ የትኛው ፖለቲካ መስመር ለድገት ይበጃል አይደለም ጥያቄው የትኛው ፖለቲካ መስመር ስልጣን ላይ ያሰነብተኛል ነው ለዚህ ነው ፖለቲካ ግለሰባዊ ነው ማለት ነገ አፍሪካ አንድ ብትሆን አፍሪካውያን የሚሉት አፍሪካ አንድ ሆነሽ ነው በቃ ያሉባት መኪና ድንገት ፍጥነቷን አብረዳ ከኋላዋ ያቧራ ቁልል አንስታ ወደ ቀኝ ስትጣጥፍ ቢኬ መገንጠያ ላይ ደርሰናል ብለው አሰቡ ላንዳፍታ ተያዩ ወዲያው ካልቨርት ወደ ጎን አዝምሞ ከሹፌሩ ጀርባ ያለችውን ትንሽ መስኮት እየደበደበ ሹፌሩ መኪናዋን እንዲያቆም በመልክት ይወተውተው ጀመር። ምንድነው ምታደርገው? አለናት ኔሊ ካልቨርት ፈሊጥ አልገባው ሲለው አቁም ብለው እቃጥልሃል ብለው አለ ካልቨርት ፊቱን ወደ ናትኔል መልሶ። ናትኔል ወደ መስኮቱ ተጠግቶ ለሹፌሩ እቃ መጣሉን በመልክት ሲያስረዳው ሹፌሩ መኪናውን አብርዶ ጥጋ ሲያዛት ምን ሆናችኋል? ጮኸ ሹፌሩ ጭንቅላቱን ጠምዝዞ ምንድነው የፈለከው? አለ ናትኔል በተራው ፊቱን ወደ ካልቨርት መልሶ። መጣው አለ ካልቨርት ከጭነት መኪናዋ ጀርባ ዘሎ ወረደና ወደ ሹፌሩ ሄደ። የሹፌሩን በር ከፍቶ ያለ ሀተታ የሹፌሩን ክንድ ጨመደደና ጎትቶ አወረደው። የሚነጫነጨው ሹፌር እግሮቹ መሬት እንደነኩ ካልቨርት የቀኝ እጁን አንስቶ አንገቱ ስር ቢለው ያጫትና መጠጥ የሸረሸሩት ሹፌር ወርዶ እግሩ ስር ተቆለለ። ምን ማረግ ነው አብደሃል እንዴ? ናትኔል ከተቀመጠበት ወንበር ላይ እንደተጣበቀ ሁሉ ካለበት ሳይንቀሳቀስ ጮኸ። ካልቨርት የናትኔልን ጩኸት ችላ ብሎ በርጋታ የሹፌሩን እጆች ወደ ኋላ ዙሮ ግጥም አድርጎ አሰረና አፉን በጨርቅ ጎስጉሶ ሲጨርስ በብትና በብት ውስጥ ገብቶ እያንዘላዘለ ከጭነት መኪናው ጀርባ በእቃዎች መሃል የተጠቀለለ ምንጣፍ ገልጦ ከውስጡ አጋደመው። ውረድና ከፊት ግባ አለ ካልቨርት ምንም እንዳልተፈጸመ ሁሉ ናትኔልን እየተመለከተ። ወዲያው ፊቱን አዙሮ በሹፌሩ በር በኩል ገባና መሪውን ጨበጠ። ናትኔል ሁኔታውን ሲያይ በፍጥነት ከመኪናው ጀርባ ዘሎ ወረደና ከጎን ያለውን የጋቢና በር ከፍቶ ከካልቨርት ጎን ጋቢና ውስጥ ገባ። አብሮት የሚሸሸው ሰው ባህሪ ቀስ በቀስ እየተገለጸለት ሲመጣ ናትኔል ስጋት ገባው። ምንድነው የሰራኸው? ምን አደረገ ሰውየው? አለ ናትኔል ድንጋጤ ፊቱን አገርጥቶት። ናትኔል ለሁሉ ነገር ጊዜ አለው፣ ለግብረ ገብነትም ጊዜ አለው። ገና ለገና መሪውን ስለያዘ የፈለገበት ሲወስደኝ እንደ ሰንጋ በሬ ከጀርባው ተቆልዬ የሚሄድበት ምክንያት የለም። መሄድ የምፈልገው ወደ አዲስ አበባ ነው። የአዲስ አበባ አቅጣጫ ደግሞ በዚያ አይደለም። ካልቨርት ያለ ጥድፊያ የጭነት መኪናዋን አሽከርክሮ ተገንጥለው ወደ መጡበት መንገድ ተመለሰና ከዋናው መንገድ ሲደርስ ወደ ቀኝ ታጥፎ የመኪናውን አፍንጫ ወደ አዲስ አበባ መለሰው። ከኪሱ ውስጥ ያችኑ ትንሽ የመንገደኛ ካርታ ወጣና ከመሃላቸው ዘረጋት። ስለሚቀጥለው ከተማ ንገረኝ፣ ርቀቱን፣ ጸባዩን የምታውቀውን ሁሉ አለ ካልቨርት ቁርጥ ባለ ድምጽ። ሰውየው ሰካራሙ ካልቨርት ድንገት ቆፍጣና ወታደር ሲሆንበት ናትኔል ግራ ተጋባ። አፍደም ይባላል አላውቀውም አለ ናትኔል ስለ አፍደም የሚናገረው ግራ ገብቶት። ስለ ኢየሱስ ብለ ርቀቱን ንገረኝ፣ ያስኮኮ ካርታ ነው አለ ካልቨርት በስጨት ብሎ። 45 ኪሎ ሜትር ይሆናል አለ ናትኔል ከቢኬ መገንጠያ እስከ አፍደም ያለውን ርቀት ለመገመት እየሞከረ። የሚቀጥለው ከተማስ ከነ ርቀቱ? ሚኤሶ ርቀቱ ጥፍ ይሆናል 90 ካልቨርት ሰዓቱን ተመለከተ። 11 ከ20 ይላል። የሚቀጥለውስ ከተማ? እንጃ አይነበብም፣ አንድ ነገር አፍሰሰህበታል። ቶ አረቄ ይሆናል። የሚቀጥለውን ከተማ ከነ ርቀቱ? አዋሽ። ርቀቱ እንጃ ሩቅ ነው።
አለ ናትናኤል መገመቱ ቢያስቸግረው። ካርታ እንዴት መነበብ እንዳለበት የሚያውቀው ነገር የለም። አምጣ አለ ካልቨርት መኪናውን ጥጋስ ይዞ። ካርታውን ከናትናኤል እጅ ተቀብሎ ሲያጠናው ቆየና ቀና አለ። ዛሬ ለሊቱን አዋሽ ድርሰን እናድራለን፣ በጧት ተነስተን በሌላ ተሽከርካሪ እንቀጥላለን። ነዳጅ ሲበቃናል? እሱን የሚያውቀው አንድ ዲያብሎስ ብቻ ነው። ቀኑ እየሸሸ ምሽቱ እየደመቀ ሲመጣ ዝምታ ተጫናቸው። የሚጓዙበት አሮጌ ቤት ዕቃ የጫነች አሮጌ መኪና ከምታሰማው ኳኳታ በስተቀር ጋቢናው ውስጥ ጸጥታ ሰፈነ። ጨለማው ሊጋርዳቸው ሲዳዳው ካልቨርት አንዴን አንድ ያንን ሲጫን ከቆየ በኋላ የመኪናውን የፊት መብራት አበራው። የበራው ግን የግራው ግን አንድ መብራት ብቻ ነበር። ፍጥነታቸውን ቀንሰው ወደፊት ቀጠሉ። በመንገዳቸው ላይ ትናንሽና ከፍ ከፍ ያሉ ጥቂት ከተሞች ቢያጋጥሟቸውም ጉዟቸውን ያለማቋረጥ ቀጠሉ። ምሽቱ ከገፋ በኋላ አንድ ከፍ ያለች ከተማ አጋጠመቻቸው። ሚሶ የሚሏት መሆን አለባት ይችን አለ ናትናኤል ለመጀመሪያ ጊዜ ጸጥታውን አደፍርሶ። ከተማዋን አልፈው ድጋሚ ጭልጥ ባለው በረሃ ውስጥ ሰመጡ። ከከተማው ብዙም ሳይርቁ ከጀርባቸው ድምፅ ሲሰማቸው ጀመር። ምንድን ነው አለ ናትናኤል ፊቱን ወደ ኋላ መለሱ። ካልቨርት በፍጥነት መኪናዋን ጥጋስ ይዞ በሩን ከፍቶ ዘሎ ወረደና ከጥቂት ደቂቃዎች በኋላ ተመልሶ መጣ። ምንድን ነው አለ ናትናኤል። ሰውየው ነው ነቅቶ ነው አለ ናትናኤል ካልቨርትን ሹፌሩ ማለቱ እንደሆነ ሲገባው። አው እና ምን አደረከው አለ ናትናኤል ሐሳብ ገብቶት። አስተኝቼው መጣዋ። ሌሊቱ ከተጋመሰ በኋላ ካሉበት መንገድ በስተቀኝ ተገንጥሎ የሚሄደውን የአሰብን መንገድ ሲያዩ ከፊታቸው የተንጣለለው አነስተኛ ከተማ የአዋሽ ከተማ እንደሆነች ገመቱ። ወደ ከተማዋ እየተጠጉ ሲመጡ በግራና በቀኝ ያለው በረሃ ድንገት በትናንሽ ቤቶች የተሞላ መሰለ። ወደ ከተማዋ ዘልቀው ከመግባታቸው በፊት ካልቨርት መኪናቸውን ጥጋስ ያዘና በሮቻቸውን እየከፈቱ ወረዱ። ጊዜው እጅግ በመክፋቱ ይሆናል በአካባቢው የሚዘዋወር ሰው አይታይም። ከተማዋን መሀል ለመሀል ሰንጥቆ የሚያልፈውን መንገድ ይዘው ወደ ትንሿ ከተማ እምብርት በእግራቸው ቀጠሉ። አልፎ አልፎ ከተዘጉ በሮችና መስኮቶች የሚያመልጥ የብርሃን ጭላንጭል ይታያል። ልብሳቸው የሚያርገበግበው ደረቅ ቀዝቃዛ የሌሊት ነፋስ ፊትፊታቸውን ሲላቸው አይኖቻቸው እንባ ቆረዘዙ። በዚህ ሰዓት ማደሪያ ማፈላለግ አትኩሮት መሳብ ይመስለኛል አለ ካልቨርት በትከሻው ያነገበውን ቦርሳ አውርዶ ደረት ደረቱን የሚለውን ነፋስ ይከላከልለት ይመስል ደረቱ ላይ ለጥፎ ይዞ። አዎ እነዚህ የጭነት መኪናዎቹ ይታዩሃል አለ ናትናኤል አገጩን ማዶ በጨለማ ውስጥ ጭነታቸውን ጋር አሳክለው ሸራቸውን ተጀቡነው ወደ ተደረደሩት ከባድ የጭነት መኪናዎች አሹሉ። ከነሱ ውስጥ ጠዋት ወደ አዲስ አበባ የሚነቃቃ አይጠፋም። አንዳንዶቹን አነጋግረን ከተስማማን አሁኑኑ እንሳፈርና በጠዋት ጉዞ መጀመር እንችላለን። በፊት ወዳያቸው የጭነት መኪኖች እንደቀረቡ ናትናኤል ወደ አንደኛው የጭነት መኪና ተጠግቶ በመወጣጫው ላይ ተንጠላጠለና ፊቱን በጎን መስታወት ላይ ለጥፎ ወደ ጋቢና ውስጥ ተመለከተ። አንድ ሰው ጋቢ ተጀቡኖ ከመሪው ጎን ባለው ወንበር ላይ ተገኝቷል። መስኮቱን በዝግታ አንኳኳ። ሰውየው ባኖ ተነስቶ እያመነታ መስኮቱን ዝቅ አደረገና ምንድን ነው አለ በእንቅልፍ ልቡ ጋቢውን ከጭንቅላቱ ላይ እየገፈፈ። ይቅርታ ረበሽኩ ባክ፣ መንገድ ላይ መኪና ተሰብሮብን ነው። ዛሬ ጠዋት ወደ አዲስ አበባ ለመነሳት ነበር ያሰብነው። ጠዋት ወደዛው ትነሱ እንደሆነ የምታደርስልኝ ፖስታ ነበር አለ ናትናኤል። ወደ አዲስ አበባ አይደለም የሄደው ሚሌ ነው አለ ሰውየው ናትናኤል ከመናገሩ በፊት መስኮቱን እየዘጋበት። ናትናኤል ተስፋ ሳይቆርጥ ከመኪና መኪና እየቀያየረ መጠየቁን ቀጠለ። አራተኛው መኪና ውስጥ ያገኘው አውታንቲ ወደ አዲስ አበባ የሚሄድ መሆኑን ሲነግረው መጣው ደብዳቤውን ይዤ ብሎት ወደ ካልቨርት ተመለሰ። ለአውታንቲው ሳይነግሩት ድምፅ ሳያሰሙ ወደ አዲስ አበባ ከሚሄደው የጭነት ጀርባ ላይ እየተንጠላጠሉ ወጥተው ከጭነቱ የፊት ጫፍ ሸራ ገልጠው ገብተው ተደበቁ። የለበሱት አቧራማ ሸራ ከጨካኙ ንፋስ ቢያተርፋቸውም ሰውነታቸው ተረጋግቶ ለማረፍና እንቅልፍ ለማሸለብ አልቻለም። ማለዳ ላይ የተደበቁበት የጭነት መኪና የአዋሽ ከተማም ለቆ እያጓራ እያጋሳ አቧራውን እያቦነነ ወደ አዲስ አበባ ለመክነፍ የመጀመሪያ ባይሆንም የኋላ ኋላ የቀደሙትን መኪናዎች ተከትሎ ረዥሙን በረሃማ መንገድ በጠዋቱ ተያያዘው። አልፎ አልፎ ብቻ የተሸፋፈኑበትን ሸራ ገለጥ እያደረጉ ከፊት ለፊታቸው እየተሽቀዳደመ ወደ መኪናው ሆድ ስር የሚገባውን የአስፋልት መንገድ እያዩ ቆዩ። ሲረፋፍድ ፀሐይ እየጋለች እየጠነከረች ስትመጣ ከሸራቸው ስር የሚፍለቀለቀው ሙቀት ሰውነታቸውን እሳት እንደገላመጠው ጎማ አልፈሰፈሰው። ከሸራው ውስጥ ለመውጣት ግን አልደፈሩም። አልቻልኩም ሙቀቱን
አለናትኔል ሸራውን ገለጥ አድርጎ ይዞ በተሻለ መጠን ከፊት የሚከንፈውን ንፋስ ወደ ሸራው ስር ለማስገባት እየሞከረም ለመተኛት ሞከረ። ወለንጭቲን እንዳለፉ የተሳፈሩበት መኪና ድንገት ፍጥነቱን ቀንሶ ጥግ ሲይዝ ሁለቱም በጥያቄ ተያዩ። የተሳፈሩት ከጭነቱ በላይ ስለሆነ እታች ከጭነቱ መኪና ጎን ለጎን የሚሄደው መኪና አልታያቸውም። ወዲያው ያሉበት መኪና ጥግ ይዞ እንደቆመ አንድ ጥቁር ሬንጅ ሮቨር አለፍ ብሎ ከፊት ቆመ። እነሱ ናቸው አለ ካልቨርት በጥርፊያ ሸራውን መልሶ በጭላንጭል ቁልቁል እየተመለከተ። ጥግ ይዞ የቆመችው ሬንጅ ሮቨር የፊትና የኋላ በሮች ተከፍተው አራት ሰዎች ወረዱ። በእጃቸው አጫጭር አውቶማቲክ ጠመንጃዎች ይዘዋል። የያዟቸውን መሳሪያዎች ለመደበቅ ሙከራ ሲያደርጉ ወደፊት ደግነው ይዘው በፍጥነት ወደ ጭነት መኪናው ተጠጉና በግማሽ ክብ ቅርጽ ፈንጠር ፈንጠር ብለው ቆሙ። እርግጠኛ ነን እነሱ ናቸው? አንሾካሾከ ናትናኤል ከሸራው ስር። ዝም በል አለ ካልቨርት ሸራውን በግራ እጁ በሱሱ ከፈት አድርጎ እንደያዘ ቀኝ እጁን በሸራው ስር ቁልቁል ሰዶ ሽጉጡን ከኪሱ ውስጥ እያወጣ። ከሬንጅ ሮቨሩ ከወረዱት ሰዎች መሃል ሶስቱ ግራና ቀኝ በተን ብለው ሲቆሙ አራተኛው አውቶማቲክ ጠመንጃውን ወደፊት እንደደገነ ወደ ከባድ መኪናው ሹፌር ተጠግቶ እንዲወርድ ምልክት ሰጠው። ሹፌሩና ረዳቱ ያለ ክርክር ከጭነት መኪናው ወረዱ። እንዳትነቃነቅ ራቅ ብሎ የቆመው ሰው ሹፌሩ ላይ ጮህበት። ሹፌሩና ረዳቱ ከመኪናው ስር በመሆናቸው ከአይን ቢከለሉም ካልቨርት አራቱን አዲስ መጤዎች በጥንቃቄ ይከታተላቸው ጀመር። የጫናችሁት ሰው አለ? አለ አራተኛው ሰው በቁጡ ድምፅ። የያዘውን አውቶማቲክ መሳሪያ ፈሙዝ በከባድ መኪናው ሹፌር አቅጣጫ ደግኖ የለም ሁለታችን ብቻ ነን የሹፌሩ ድምፅ ከበስተግራ ተሰማ። ጭነታችሁን ገልጠን አንድ ባንድ እንፈትሻለን። ሰው ብናገኝ ወየውላችሁ። የምንከታተለው ከፍተኛ ወንጀለኞች ነው። እውነቱን ንገሩኝ አለ መሳሪያው የያዘውን ሰው እየተቆነጠነጠ። ፖሊሶች ነን፣ የምንከታተለው የመንግስት ወንጀለኞችን ነው። እንደፈለጋችሁ ፈትሹ፣ ሁለታችን ብቻ ነን አለ ትርፍ ሰው እንዳልጫነ ለራሱ እርግጠኛ የሆነው ሹፌር በሚንቀጠቀጥ ድምፅ። ጥሩ እንዳትነቃነቅ አለ አራተኛው ሰው መሳሪያውን ደግኖ እንደያዘ ወደ ጭነት መኪናው እየተጠጋ። በእርጋታ ወደፊት እየተራመደ በአይኑ ጭነቱን ይዳብስ ጀመር። ራቅ ብለው ሁኔታውን በዝምታ ይከታተሉ ከነበሩት ሶስት ሰዎች የመሃሉ ድንገት ተጣራና ጭንቅላቱን ወደ ኋላ መታ አደረገ። ወዲያው ወደ ጭነት መኪና የተጠጋው አራተኛው ሰው ፊቱን መልሶ ወደ ጓደኞቹ ሮጥ ብሎ ተመለሰና ሰብሰብ ብለው ይነጋገሩ ጀመር። ጠዋት ምን ያህል መኪናዎች ቀድማችሁ ወደ አዲስ አበባ ተነስተዋል? አለ አራተኛው ሰው ፊቱን ወደ ጭነት መኪናው ሹፌር መልሶ ድምፁን ከፍ አድርጎ። አንድ ሶስት አራት ይሆናሉ አለ ከጭነት መኪና ወርዶ የቆመው ሹፌር። ወዲያው አራቱ ሰዎች ሮጥ ሮጥ እያሉ ሬንጅ ሮቨራቸው መኪና ውስጥ ገቡና በአዲስ አበባ አቅጣጫ በረሩ። ኡፍ አለ ካልቨርት ጭንቅላቱን በተኛበት ጆን እያለ ይጥሎ። ሄዱ አለ ናትናኤል ሸራውን እንደተከናነበ በሹክሹክታ። አዎ ያለቀልን ምስሎኝ ነበር። የጭነት መኪናው ሹፌር መኪናው ውስጥ ገብቶ ሲንቀሳቀሱ በተቻላቸው መጠን መንፈሳቸውን አረጋግተው መመካከር ያዙ። ያለ ጥርጥር በየከተሞቹ ኬላዎች ላይ ይጠብቁናል። በተለይ ወደ አዲስ አበባ እየቀረመ ስንመጣ አስቸጋሪ ነው የሚሆንብን አለ ናትናኤል። አዎ ከአሁን ወዲህ ወደ የትኛውም ከተማ መግባት የለብንም። ወደ ከተሞች ስንቀርብ እየወረድን ከጀርባ በግማሽ ክብ ቅርጽ በእግር ማለፍ ነው ያለን አማራጭ። ከናዝሬት ወዲያ ያለውን አካባቢ አውቀዋለሁ። መንገዱን በሩቅ እይታ እስከተከተልን ድረስ ችግር አይገጥመንም አለ ናትናኤል። ናዝሬት ከተማ ሊደርሱ 1.5 ኪሎ ሜትር ሲቀራቸው ከተደበቁበት ሸራ ውስጥ ብቅ ብቅ እያሉ ከኋላና ከፊት ሌላ ተሽከርካሪ አለመኖሩን ካረጋገጡ በኋላ በጭነቱ ላይ እየዳሁ ወደ መኪናው ኋላ ተጠጉ። ሸራው የተጠፈረባቸውን ወፋፍራም ገመዶች የሙጥኝ ጨምድደው ይዘው ቁልቁል ተንጠላጠሉ። ተጠንቀቅ፣ አስፓልቱ ላይ እንዳታርፍ። በሁለት እግሮች ለማረፍ ለመቆም አትሞክር። ከዘለልክ በኋላ ጭንቅላትን ቀብረ ተንከባለል። እኔ ስዘልል ተመልከት አለ ካልቨርት በወጣትነት ዘመኑ በአገር ውስጥ ያሳለፋቸውን የኮማንዶ ህይወቱን እያስታወሰ። በሰላሳ ሜትር ርቀት ልዩነት ሁለቱም የተንጠላጠሉባቸውን ገመዶች እየለቀቁ ከጭነት መኪናው ላይ ተፈናጠሩ። ካልቨርት አልተጎዳም፣ ናትናኤል ግን ግራ ክንዱ ክፉኛ ተገሸለጠ። አስፋልት ላይ አትረፍ እያልኩ እንዲያውም ተርፋል። ወደ ጎን ባትንከባለል ኖሮ የአስፋልት ጭንቅላትን ነበር የሚፈረክስልህ አለ ካልቨርት እየሮጠ መጥቶ ናትናኤልን ደግፎ እያነሳው። አውራ መንገዱን እየራቁ እየሸሹ የናዝሬትን ከተማ በስተቀኝ ከጀርባዋ ዞሯት። መንገዱ ወደ ቀኝ የሚታጠፍ ስለሆነ ከዚህ በኋላ በቀጥታ መስመር ብንሄድ በ20 ወይም በ25 ኪሎ ሜትር ላይ በዱከምና በሞጆ መሃል መንገድ ላይ ብቅ እንላለን አለ ካልቨርት ካርቶን አውጥተው ሲያጠኑት ከቆዩ በኋላ።
እንዳለው ከሶስት ሰዓት ተኩል የእግር ጉዞ በኋላ በሞጆ ከተማ አልፈው ከአውራ ጎዳናው ጋር ተገናኙ። ብዙም ሳይቆዩ አነስተኛ የህዝብ ማመላለሻ የገጠር አውቶቡስ አስቆመው ተሳፈሩ። አዲስ ፈልጥ ይላሉ አውቶቡስ ውስጥ ከሹፌሩ ጀርባ የተቀመጡ አዛውንት ድምጻቸውን ከፍ አድርገው። ከአውቶቡስ ገብቶ መፈተሽ ያባት ቆብህን አውልቅ ከንብንብህን አውረድ ብሎ ነገር ምንድነው? ወቸው ጉድ የሚፈልጉት ሰው አለ መሰለኝ አለ ባሻገር የተቀመጠ ልጅ እግር። ታዲያ ቢኖርስ ባለፍንበት ከተማ ሁሉ እየቆምን ቆብና ክንብንባችንን መገፈፍ ያባት ነው ልማድ ነውነ? ወይ ፈጣሪ ሽማግሌው ተቆጡ። ምንድነው አላቸው ናትናኤል ከጎኑ የተቀመጡትን ሴትዮ። እንጃ ባለፍንበት ከተማ ሁሉ መሳሪያ ደግነው እንደ ሽፍታ ሲበረብሩ ነው አሉት ሴትዮዋ መደነቃቸውን መገረማቸውን ለማሳየት እጃቸውን አፋቸው ላይ ጣል አድርገው። እነማን ናቸው? ናትናኤል ግራ የተጋባ መስሎ ጠየቃቸው። ምኑን አውቄው ብቻ ከወለንጭት የጀመሩ ሰባት እያስቆሙ ሁለት ሁለት ሶስት ሶስት እየሆኑ እንዲህ እያደረጋቸው ሲበረብሩ ነው አሉ። ዋ እንዳነሳሳችን እኮ ገና ቀደም ታዲስ አበባ ደርሰን ነበር። ጊዮርጊስ የላቸው? ናትናኤል ዞር ብሎ ካልቨርትን ሹክ አለው። ደብረዘይት ሊደርሱ ትንሽ ሲቀራቸው ተጠቃቀሱና መጀመሪያ ካልቨርት፣ ራቅ ብሎ ደግሞ ናትናኤል ተከታትለው ወረዱ። ምንድን ነው አለ ካልቨርት አውቶቡስ ውስጥ የተባለውን ሁሉ አጣርቶ ለመረዳት ጓግቶ። ናትናኤል አውቶቡስ ውስጥ የሰማውን ሁሉ ዘርዝሮ ነገረው። ካሁን ወዲያ መኪና ላይ መውጣት የለብንም አለ ካልቨርት። ታዲያ እንዴት እናደርጋለን? አሁን ሁለታችንም የተዳከምን ይመስለኛል። ለጊዜው ከመንገድ ፈቀቅ ብለን እንረፍና ከጨለመ ወዲህ ሌሊቱን መንገዱን ተከትለን በእግራችን እንቀጥላለን። ከበረታና በሰዓታት 5 ኪሎ ሜትር እንኳን ብንጓዝ ከምሽቱ 1 እስከ ጧቱ 1 ሰዓት 30 ኪሎ ሜትር ሸፈንን ማለት ነው። ፀሐይ ስለማይበረታብን የምንሸነፍ አይመስለኝም። መንገዱን በስተቀኝ አርገው ገብተው ባውላላ መሬት ላይ ለብቻዋ በቆመች ግራር ዛፍ ስር በደረታቸው ተደፍተው ለማረፍ ሞከሩ። እየጠለቀች ያለችው ፀሐይ እንደ ጌጥ ብታብረቀርቅም ሙቀቷ እየከዳት ወጣ። አውላላው ሜዳ ላይ ብቻውን እየተመላለሰ የሚጋለበው ቀዝቃዛ ነፋስ ሰውነታቸውን ጠዘጠዘው። ምግብ ሳያገኝ ሁለተኛ ቀኑን የያዘው ሰውነታቸውም ከፊት የተደቀነውን መንገድ ቁጭ አድርጎ ተዳከመ። ቢሆንም ፀሐይ ልትሸሸክ ሲዳዳት ከተኙበት ተነስተው የመንገዱን ጥግ ይዘው በአዲስ አበባ አቅጣጫ ጉዟቸውን በእግር ተያዙት። እርምጃህን አትቀያይር፣ በአንድ አይነት ፍጥነት አንድ አይነት ስፋት ተራመድ፣ አለበለዚያ ይደክመሃል አለ ካልቨርት እጆቹን እያወናጨፈ። ከጎን ከጎኑ የሚንቶሰቶሰው ናትናኤል ዞር ብሎ ተመልክቶ አልፎ አልፎ በሩቅ የመኪና መብራት ሲታያቸው ፈጠን ብሎ ከአውራ መንገዱ ራቅ እያሉ መሬቱ ላይ በደረታቸው እየተኙ እያሳለፉ መንገዳቸውን ያለ ንግግር ቀጠሉ። ሁለት ጊዜ ጅቦች ቢያጋጥሟቸውም ሁለቱንም ጊዜ ካልቨርት ሽጉጥ የጥይት ጩኸት አተረፋቸው። እንዳሰቡት እስከ ጠዋቱ 1 ሰዓት ድረስ አልተጓዙም። ከጠዋቱ 11 ሰዓት አካባቢ አቃቂ ከተማ እንደደረሱ ያለ እረፍት መቀጠል እንደማይችሉ ስለተረዱ ከመንገዱ ወጥቶ ራቅ ካለ ጫካ ውስጥ ገብቶ ተኙ። ካልቨርት እንቅልፍ ይዞት ጭልጥ አለ። ናትናኤል እስካሁን ያሳለፋቸው ሁኔታዎች አንድ ባንድ በህሊናው እየመላለሰ ይቃኝ ጀመር። ርብቃ፣ አብርሃም፣ የቢሮ አለቃ፣ ወታደራዊ አታሾች፣ ነጯ ሲትሮይን፣ የምስራች፣ ዘውዲቱ፣ አዲስ አበባ፣ ድሬዳዋ፣ ካልቨርት፣ የሁሉ ጣውረድ ከርብቃ ስቃይና ከእርግዝናዋ ጋር እየተሰባጠረ ይታየው ጀመር። ርብቃን ለማዳን ምን ማድረግ አለበት? አውሬዎቹን መጋፈጥ? ከአውሬዎቹ ጋር መደራደር? ካልቨርት ሚስጥሬን ይዤ ልሙት ባይ ነው? ካልቨርትን እንደገና ማግባባትና ማሳመን ይቻላል ወይስ የሞተ ነገር ነው? ለማናቸውም ለካልቨርት ምንም ፍንጭ ማሳየት የለበትም። ማናቸውንም ጉዳይ ከካልቨርት መደበቅ ይኖርበታል። የተጫናቸው ድካም በዙሪያቸው ከነበረው የማለዳ ውርጭ የከበደ ነበር። ሁለቱም ለበርካታ ሰዓታት ተኝተው አረፈዱ። በመጀመሪያ ከእንቅልፉ የነቃው ካልቨርት ነበር። ረፍዷል። የምንበላው ምናምን ብናገኝ የቀረንም መንገድ ተጠናክረን እንቀጥል ነበር አለ ካልቨርት። ከእንቅልፉ ነቅቶ እግሮቹን አንፈራጦ በጀርባው ያለ የዛፍ ግንድ ተደግፎ የተቀመጠው ናትናኤል በመዳፉ ፊቱን ሲያሻሽ ቆየና ቀና አለ። እስቲ አቃቂ ከተማ ቀስ ብዬ ገብቼ ምናምን እፈልጋለሁ።
ናትናኤል ከተደበቀበት ጫካ ወጥቶ ሰፊውን ሜዳ አቋርጦ በግራ ጎን በኩል ከተማዋን ለሁለት ከፍሎ ሲገባ የተበቀውን ያህል ብዙ ችግር አልገጠመውም። ከአንድ አነስተኛ ኪዮስክ በሞላላ ላስቲክ ውሃ ይዞ ወደ ሌላ ሱቅ ተሻገረ። ከሱቁ ሁለት ላስቲክ ከረጢቶች ገዛና ዳቦ፣ የላስቲክ ወተትና ፍራፍሬዎች አጭቆባቸው በመጣበት መንገድ ከትንሿ ከተማ ሹልክ ብሎ ወጣ። ውሃውን ስጠኝ አለ ካልቨርት ናትናኤል ሁለቱን የላስቲክ ከረጢቶች አስቀምጦ ያመጣውን ዕቃ እያወጣ ሲደረድር። ብዙ አትጠጣ፣ ቁርጠት እዚሁ እንዳያውለን አለ ናትናኤል የውሃውን ላስቲክ ለካልቨርት እያቀበለው። ዳቦንና ፍራፍሬውን ተመግበው ወተቱን ጠጥተው ሲያበቁ ውሃውን ይዞ ጉዟቸውን ቀጠሉ። ከቀኑ 9 ሰዓት ላይ አዲስ አበባ በሩቁ ታየቻቸው። ከእንግዲህ ነፃ ነን አለ ካልቨርት። ምን ማለት ነው? ከጥቂት ቀናት በኋላ አፍሪካ አንድ ትሆናለች አለ ካልቨርት ፊቱን ወደ አዲስ አበባ አቅጣጫ እንዳቀና ፈገግ አለና፣ ነፃ እንደመሆን የሚጣፍጥ ምን ነገር አለ? አረ ምንም አለ ናትናኤል ካልቨርት ሽጉጥ የከተተባትን ሻንጣውን እየተመለከተ። አሁን ገና ሰው መሰልክ አለ ካልቨርት ፊቱ ፈገግታ ለብሶ። አንተም ውሃ ሲገላምጥ ሰው ትመስላለህ። ናትናኤል ጸጉሩን በፎጣ እያደራረቀ ወደ ተከራዩት የሆቴል ክፍል ገብቶ ከኋላው በሩን ዘጋው። ለሁሉም ጊዜ አለው አለ ካልቨርት ከተቀመጠበት ተነስቶ የሚቀይረውን አዲስ ልብስ ተሸክሞ ወደ መታጠቢያ ቤት እየገባ። ካልቨርት ከክፍሉ ወጣ እንዳለ ናትናኤል ፈጠን ብሎ ካልቨርት ከጥግ ያስቀመጠውን ቦርሳ ይፈትሽ ጀመር። እንደተመኘውና እንዳሰበው እንዳቀደው የካልቨርትን ሽጉጥ በቦርሳው ውስጥ አገኘው። ሽጉጡን ቶሎ ብሎ ከቦርሳው ውስጥ አወጣና ካርታውን አውጥቶ ጥይቱን ቆጠረ። 7 ጥይት በቂ ነው። ካርታውን በቦታው መለሰና ሽጉጡን አቀባብሎ መጠባበቂያውን ለቆ በሩን እያየ ካልቨርትን ይጠባበቅ ጀመር። ምርጫ የለውም፣ ሌላ ምርጫ የለውም። ባይስማማስ? ጭራስ ባይስማማስ? ፍንክች አለል ቢልስ? የራሱ ጉዳይ፣ እዚሁ ጨርሷል። አለበለዛ ትቶት ይሄዳል፣ ብቻውን ይጋፈጣቸዋል። የሚላቸውን ካልሰሙትም ጉዳያቸውን እያዝረከረኳል። ጊዜ የለውም፣ ነገ ሳይመሽ ረብቃን እጁ ማድረግ አለበት። አለበለዚያ የሚመጣው አይታወቅም። ናትናኤል ከአልጋው ግርጌ እንደቆመ የረብቃን መጨረሻ ሲያስብ ሊደርስባት የሚችለውን አደጋ ሲያሰላስል ትንፋሽ አጠረው። የነገዋ ፀሐይ ከመጥለቋ በፊት ረብቃን እጁ ማግባት አለበት። አለበለዚያ በግርግር አንድ ነገር ቢያደርጓት፣ በማታውቀው ሚስጥር የመስዋዕት በግ ቢያደርጓት፣ ገነቱን ስለፈለገ ብቻ ቢያጠፏት፣ ከዚያ ወዲህ ምን ሊሆን ነው ህይወቱ? ናትናኤል ሽጉጡን ጨምድዶ እንደያዘ በተከራዩት ክፍል ውስጥ ካሉት አልጋዎች በአንደኛው ጫፍ ላይ ቁጭ አለና ካልቨርትን ይጠባበቅ ጀመር። የራሱ ጉዳይ፣ ካልተስማማ ትቶት ይሄዳል። ሊቃወመው ወይ ሊያቆመው ከሞከረ ግን የራሱ ጉዳይ፣ ሞት ነው የሚጠብቀው። ናትናኤል የጨመደደውን ሽጉጥ ወደ ግራ እጁ አዙሮ በላብ የተጠመቀውን የቀኝ እጁን ሱሪ ላይ ሞዠቀና ሽጉጡን ጨበጠ። ብዙም ሳይቆይ ካልቨርት ፎጣውን ትከሻው ላይ ጥሎ መንገድ ላይ ለብሶት የቆየውን በአቧራና በላብ የተበከለ ሽርጥና ሸሚዝ በጥያፌ በሁለት ጣቶቹ አንጠልጥሎ የተከራዩትን ክፍል በር ከፍቶ ሲገባ የገጠመውም ትርኢት ማመን አቃተው። ካልቨርት፣ ምርጫ የለኝም፣ የማይሆን ነገር እንዳደርግ አታስገድደኝ አለ ናትናኤል ከተቀመጠበት ሳይንቀሳቀስ የያዘውን ሽጉጥ ቀና እያደረገ። ምንድን ነው የምትሰራው? ምን ልትሆን ነው? አለ ካልቨርት የተሸከመውን ቆሻሻ ልብስ ወለሉ ላይ እየዘረገፈ። ካንተ ምንም እርዳታ አልፈልግም። ርብቃ ያለችበትን ሁኔታ እያወቅኩ በዝምታ መጠበቅ ግን አልችልም። አዝናለሁ ካልቨርት፣ ሽጉጥን ስለሰረኩ፣ ግን ምርጫ የለኝም። ይህን ካላደረግኩ እስረኛ እንደምታደርገኝ ግልጽ ነው። ስማ አለ ካልቨርት በንዴት መንፈስ ወደፊት አንድ እርምጃ እየተራመደ ናትናኤል የሽጉጡን አፈሙዝ ካልቨርት ላይ ደግኖ ተነስቶ ቆመ። እንዳትጠጋኝ፣ ሞኝ ነገር አትፈጽም። ክፉ ነገር መፈጸም አልፈልግም፣ ግን ምርጫ የለኝም። ካስገደድክኝ ደፍቼ ነው የምወጣው። ካልቨርት ተስፋ በመቁረጥ አልጋው ላይ ቁጭ አለና ፊቱን ሁለት መዳፎች ውስጥ ቀበረው። ናትናኤል፣ የምትሰራው ጥፋት ነው። ከአሁን ወዲህ ምንም ልትረዳት አትችልም። እጃቸው ውስጥ ነች። አስፈራራችኋለሁ። አንተ የምስራችን እንዳይነኩ እንዳስፈራራቸው እኔም አስፈራራችኋለሁ። እናስ ከዛስ? ይለቋታላ። ሞኝ አትሁን። እርግጥ ይለቋት ይሆናል፣ ግን ከለቀቋት ወዲያ እንደ ወጥመድ ነው የሚጠቀሙባት። ምክንያቱም
ወይ በስልክ ወይ በአካል ልታገኛት መሞከር አይቀርም። አትጠራጠር፣ ይይዙሃል። ከያዙኝ ያዙኝ፣ ዝም ብዬ አልቀመጥም። ባይስማሙስ ባይለቋትስ? አወጣዋለሁ ሚስጥራቸውን። ካልቨርት ቀና ብሎ በቁጣ ፊት ናትናኤልን ገላመጠው። አታደርገውም። የምትጎዳው እንደሱን አይደለም፣ አፍሪካን ነው። ነገሮችን አስፍቶ የሚያጭንቅላት ካለ የምል ይገባል። የዚህን አይነት ጥፋት ስታጠፋ ደግሞ በዝምታ አልመለከትም። ሽጉጥ ያለው በኔ እጅ ነው። ካልቨርት ተኩስ ፈሪ። ካልቨርት በተቀመጠበት ተፈናጥሮ ተነሳ። ተጠንቀቅ ካልቨርት፣ ማንኛውንም ነገር ከማድረግ ይመለሳል ብላ አታስብ። እንደ ዛፍ ነው በቁምህ መጠለ። ናትናኤል ጥርሱን ነክሶ አፈጠጠ። የናትናኤል አዝማሚያን ሲመለከት ካልቨርት ራሱን ነቀነቀና ተመልሶ አልጋው ላይ ተቀመጠ። እና አሁን ምን ልታደርግ አሰብክ? አለ ካልቨርት። ጠዋት ስልክ ደውዬ ነግራቸዋለሁ፣ አስጠነቀቃቸዋለሁ። ከዚያ ወዲያ የራሳቸው ምርጫ ነው። ናትናኤል እስቲ አስበው፣ በቀላሉ ድምፃችንን ብናጠፋ ሁሉ ነገር ጊዜው ጠብቆ መድኃኒት ያገኛል። እመንኝ ይለቋታል። ባይሳካ ስቅሉ ቢከሽፍስ? ጉዳቸውን ለመሰወር ለመደበቅ እንደሚገሏት አታውቅም? ካልቨርት መፍጠን አለብኝ። አንድ ነገር ብትሆን ለራሴ ይቅርታ አላደርግለትም። ናትናኤል ስሜት ይገባኛል። ምናልባት እኔም በአንተ ቦታ ብሆን ተመሳሳይ ስህተት ለመፈጸም እገፋፋ ይሆናል። ለምን እንዲህ አናደርግም? ጥፋት መጥፋታችን ካልቀረ አነስተኛ ጥፋት ይሻላል። ካልቨርት ያሰበውን እቅድ ለናትናኤል በእርጋታ ተነተነለት። አይሆንም፣ ይይዙናል። ይገባኛል፣ ሊይዙን ይችላሉ። ግን እንዳልከው በስልክ ልታስፈራራቸው ብትሞክርም መያዝ አይቀርም። የእኔ መንገድ ይሻላል። ሁል ጊዜ የተሻለው አስተማማኙ መንገድ ይበልጥ አደገኛና ይበልጥ አስፈሪ ይበልጥ አስደንጋጭ የሆነው ጤነኛ ሰው በጤነኛ አእምሮ የማይመርጠው መንገድ ነው። አትጠራጠር። ግን ቢዙንስ? አለቀልና። ምን ነው ፈራህ እንዴ? ካልቨርት ፈገግ አለ። ቢዙንም ያዙኝ አላልክም? ዋናው ነገር ፍቅረኛን ከመዳፋችን ማውጣታችንና የእነሱን እቅድ አለማደናቀፋችን ነው። ለዚህ ደግሞ የተሻለው መንገድ የኔ ነው። ተስማማለህ? ናትናኤል በዝምታ ማውጣትና ማውረድ ያዘ። አትፍራ አለ ካልቨርት ፈገግ ብሎ። አልፈራሁም በስጨት አለ ናትናኤል። እንግዲያው እንስማማ። ካልቨርት ቀኝ እጁን ዘረጋለት። እንተማመን ናትናኤል። ደግሞ እሱን ሽጉጥ ዞር አድርግ፣ ቢባርቅ ሆዴን ነው የምትዘረግፈው። ካልቨርት ልታታልለኝ ብትሞክር አለ ናትናኤል በጥርጣሬ ፊት ካልቨርት የዘረጋለትን እጁን እየተመለከተ። ካሁን በኋላ ሁለቴ ለማሰብ ጊዜ የለኝም። አንዲት አጉል እንቅስቃሴ ካደረግ አጉል ነው የምትሆነው። ቃል እገባልሃለሁ አለ ካልቨርት እጁን ወደፊት እንደዘረጋ። ናትናኤል ሽጉጡን ወደ ግራው እጁ አሻግሮ የተዘረጋውን የካልቨርትን እጅ በቀኙ ጨበጠው። ጥሩ፣ አሁን እቅዳችንን አንድ በአንድ ተንትነን እንነጋገርበት አለ ካልቨርት። ሁለት ወንበሮች አምጥቶ አንዱን ለናትናኤል አቀብሎት በሁለተኛው ላይ እየተፈናጠጠ ፊት ለፊት ቁጭ ብለው በማግስቱ ስለሚፈጽሙት ተግባር አንድ በአንድ ተነጋገሩ፣ ተመካከሩ፣ ተከራከሩ፣ ተስማሙ። ሰማዩ ጥርት ብሏል። ለጓ ፀሐይ ከእንቅልፏ እንደነቃች ሁሉ ከረዥም የክረምት ጨለማ በኋላ በሰማይ ላይ ብቻዋን ትምነሸንሽበታለች። አለፍ አለፍ እያሉ እንደ አረፋ እየተኮረፈረፉት ነጫጭ ዳመናዎች ዝናብ ያዘሉ ሳይሆን ለጌጥ የተንጠለጠሉ የጥጥ ንድፎች ይመስላሉ። ንፋሱ ጠንክሯል። በያራ ጎዳናዎቹ ጥግና ጥግ የተሰቀሉት የአፍሪካ ሀገር ባንዲራዎች ያረግዳሉ፣ ያሸበሽባሉ፣ ይጨፍራሉ፣ ያጨበጭባሉ። እርስ በርስ እየተጎነታተሉ ያወካሉ። ሊመጣ ያለውን የገመቱ የጠረጠሩ ይመስል ያንሾካሾካሉ። የአፍሪካን ታላላቅ መሪዎች ተቀብላ ለማስተናገድ ትንፋሻታ እላይታች ስትል የሰነበተችው አዲስ አበባ ቀኑ ሲደርስ ሰዓቱ ሲቃረብ አንድ አፍታ ቆም ረጋ ብላ የገዛ የመስተንግዶ ዝግጅቷን እየጎበኘች እንደምታደንቅ ሴት ወይዘሮ አደብ ገዝታለች። ከወትሮ በርከት ብለው የሚታዩት ጸጥታ አስከባሪ የፖሊስ አባላት የመገናኛ ራዲዮኖቻቸውን በጆሮቻቸው ላይ እንደለጠፉ በየኩርባው አቆማቸው ተሽከርካሪዎች ውስጥ ተቀምጠው ዙሪያቸውን ይቃኛሉ። መሪዎች ወደ ከተማዋ መግባት ጀምረዋል።
ከአውሮፕላን ማረፊያው ሜዳ ወደ ከተማው የሚወስደውን አንድ አውራ መንገድ ይዘው የተከታተሉ በጥቂት ደቂቃዎች ልዩነት ውስጥ ቢፕ በተራ ወደ ከተማው አንብርት ይጎርፋሉ። ለፋሲካ እንደተገዙ ዶሮች ያስካኩ አጀባጀብ ብለው ይተማሉ። ወደ አዲስ አበባ ማን ነኝው ይላል አንዱ መንገደኛ ላንድ አፍታ ቆም ብሎ አንደኛውን የአፍሪካ መሪ ያዘችው መኪና ከናጃቢዎቿ ወደ ማል ከተማ ስትጣደፍ። የዚህ ሀገር መሪ እገሌ ነው ይላል ከመኪናው አፍንጫ ላይ የሚውለበለበውን ባንዲራ ተመልክቶ የመሪውን ማንነት የለየ ወይ የገመተ ሌላ መንገደኛ። መኪናዎች ተከታትለው ሲነግዱ ለአይን ሲርቁ መንገደኛው ሁሉ ፊቱን ወደ ያቅጣጫ ይመልሳል። ይሄኛውስ ደግሞ የማን ነው ይባባላሉ ሌላው። ይሄኛውስ ደግሞ ይላል። ቀጥር ላይ የኢትዮጵያ ዜና አገልግሎት ወደ ከተማው የገቡትን መሪው ዝርዝር ጠቅሶ የተቀሩትን ከሰዓት በኋላ ወደ ከተማው ገብተው እንደሚጠቃለሉ ስብሰባውም ምሽት ላይ በወቅቱ ሊቀመንበር የመክፈቻ ንግግር እንደሚከፈት በአድናቆት አወሳ። ባንዲራዎች ተርገበገቡ፣ አጨበጨቡ፣ አወኩ፣ አሽካኩ፣ አንሾካሾኩ። እንደተጠበቀው ከሰዓት በኋላም የመላው አፍሪካ መሪዎች ወደ አዲስ አበባ መግባታቸው ቀጠለም። ማል ፒያሳ ውስጥ ሁለት የቴሌኮሙኒኬሽን ሰራተኞች መንገድ ጥግ የቆመ የስልክ መስመር ማከፋፊያ የብረት ሳጥን ከፍተው ብልሽት ይጠግናሉ። ከመንገድ ባሻገር ሰራተኞቹን ይዛ የመጣችው የቴሌኮሙኒኬሽን አነስተኛ የጭነት መኪና ከጀርባ የብረት መሰላሏን እንደጫነች ጥግ ይዛ ቆማለች። ስራ የፈታው ሹፌር የስራ ባልደረቦቹ ብልሽቱን ጠግነው እስኪጨርሱ ድረስ እዛው ባለበት መኪና ውስጥ እንደተቀመጠ ጋዜጣ ያነባል። አንድ ካኪ የለበሰ ቀጠን ረዘም ያለ ሰው መንገዷን ተሻግሮ ወደ ቴሌኮሙኒኬሽኗ መኪና ተጠጋም። ከጀርባዋ ካዞሯት በኋላ ቀልጠፍ ብሎ ከሹፌሩ ባሻገር ያለውን በር ከፍቶ ጥልቅ አለ። ሹፌሩ ጋዜጣውን ወደ ጎን ብሎ መኪናው ውስጥ የገባውን እንግዳ ሰው በጥያቄና ግራ በመጋባት ይመለከተው ጀመር። ምን ትፈልጋለ? አለ ግራ የተጋባው ሹፌር የመኪናውን በር በርግዶ የገባውን ሰው እብድ እንደሆነ ሁሉ አፍጥጦ እየተመለከተው ወደ መኪናው የገባውን ሰው እጁን ከኪሱ አውጥቶ የጨበጠውን ሽጉጥ ሹፌሩ ላይ ደገነበት። ጭቅጭቅና ለማስፈራራት ጊዜ የለኝ፣ የምልህን ብቻ ትፈጽማለ አለ ሽጉጡን የያዘው ሰው ድንገት በፍርሃት በገረጠው ሹፌር ላይ አፍጥጦ። ማንም ቢጠራ ወይም ሊያስቆም ቢሞክር እንዳታቆም ቀጥል። አንድ ጊዜ ሽጉጡን አንድ ጊዜ ከጎኑ የተቀመጠውን እብድ በፍርሃት ሲመለከት የነበረው ሹፌር የማይሰማ ጸሎት እያነበነበ መኪናዋን አስነስቶ ከመንገድ ገባ። ፍጥነት ጨምር። አው አው እየተገላመጥክ እኔን ማየትን ተውና ዝም ብለን ድላ አቁም አለ ሽጉጥ የያዘው ሰው ብዙም ርቀት ሳይሄዱ። አለቅጥ የተሸበረው ሹፌር የመኪናዋን ፍጥነት ቀንሶ ጥግ ያዘ። ከመንገዱ ጥግ ለጠፍ ብሎ ቆሞ የነበረ አነስተኛ የሸራ ቦርሳ ያነገበ ካኪ ቱታ ያጠለቀ አጠር ብሎ ከትከሻው ሰፋ ያለ ሰው ራመድ ራመድ ብሎ መኪናዋን በፊት በኩል ዞረና በሹፌሩ በኩል ያለውን በር ከፈተው። ጠጋ በለት ወዲህ አለ ሽጉጡን ያዘው። የመጀመሪያ ሰው የመሳሪያውን አፈሙዝ ሹፌሩ ብብት ውስጥ ደግኖ ሹፌሩ በሁለት ካኪ ቱታ በለበሱ ሰዎች መሃል ተቀምጦ ሽጉጡን በብብቱ ታቅፎ የሚያደርጉትን በፍርሃት ይከታተል ጀመር። የተከተለኝ ሰው አለ? አለ ሽጉጥ የያዘው ሰው አዲስ መጤውን በእንግሊዘኛ ቋንቋ። ማንም አልተከተለም አለ አዲስ መጤው ጥቁር ሰው የመኪናዋን ሞተር አሰስቶ ወደ መንገድ እየገባ። የቴሌኮሙኒኬሽኗ መኪና ከጀርባ የብረት መሰላሏን እንደጫነች ከፒያሳ ግርግርታ መሃል ወጥታ ቁልቁለት በቸርችል ጎዳና ወርዳ በለጋር አድርጋ ፊቷን ወደ አስመራ መንገድ መለሰች። መሃል አስመራ መንገድ ላይ መኪናዋ ወደ ቀኝ ታጥፋ ከአንድ የሆቴል አጥር ግቢ ገባች። በግቢው ውስጥ ጥቂት መኪኖች ፈንጠር ፈንጠር ብለው ቆመዋል። ጥቂቶቹ ተጋባዦች ከየመኪኖቻቸው ወርደው ሲገቡ የተቀሩት እዛው በየመኪኖቻቸው ውስጥ የሚፈልጉትን አስመጥተው ተቀምጠዋል። የቴሌኮሙኒኬሽኗ መኪና አንድ ጥግ ይዛ ቆመች። ለመጮህ ወይ ለመሮጥ ወይ ሌላ ጅላጅል ሁኔታ ለመፍጠር ብትሞክር አከርካሪን ነው የምመነግልልህ አለ ሽጉጥ የያዘው ሰው በጓደኛውና በራሱ መሃል ወደ ተቀመጠው የቴሌኮሙኒኬሽን ሹፌር ፊቱን መልሶ። ልሳኑ የከዳው ሹፌር በመስማማት ራሱን ነቀነቀ። ሽጉጡን የያዘው ሰውና ጓደኛው ከተጠቃቀሱ በኋላ በሮቻቸውን እየከፈቱ ወረዱ። ውረድ አለ ሽጉጡን የጨበጠው ሰው መሳሪያውን ከካኪ ቱታው ኪስ ውስጥ ወሽቆ። ሹፌሩ እንደታዘዘው ወረደ። ግራና ቀኝ አጅቦት በሆቴሉ ከጥቂት ሰዓታት በፊት ወደ ተከራዩት ክፍል ይዘውት ሄዱ። ከክፍሉ እንደደረሱ ባለሽጉጡ ከኪሱ ቁልፍ አውጥቶ በሩን ከፈተና የሹፌሩን ክንድ በግራው አፈፍ አድርጎ ወደ ውስጥ ገባ። ኋላቸው ጓደኛው ከተላልና በሩን ከውስጥ ቀረቀረው። ጊዜ አልወሰደባቸውም። የቴሌኮሙኒኬሽኑ ሹፌር ከአንድ ወንበር ላይ ያስቀምጠው
እግሮቹን ከወንበሩ እግሮቹ ጋር እጆቹን ደግሞ ከደጋፍ ቋሚዎቹ ጋር ዮሐሊት ግጥም አደረገው። ካሰሩት በኋላ አፉን በጨርቅ ጠቅጠቀው ለጎሙት። ስራቸው እንደጨረሱ ከሆቴሉ ክፍል ወጥተው ወደ አነስተኛ የጭነት መኪና ተጣደፉ። ከዋናው መንገድ ብዙም ሳይርቁ የመኖሪያ ቤቶች ከተደረደሩበት የሰፈር ውስጥ መንገድ ዳር አንድ ጥግ ላይ መኪናቸውን አቆሙ። መኪናዋ ጥግ ይዛ እንደቆመች ናትናኤል የመኪናዋን ሬዲዮ ከፈተው። ጎርናና የጋዜጠኛ ድምፅ መኪናዋ ውስጥ አስተጋባ። እንዲሁም የአንጎላ፣ የሞሮኮ፣ የሴኔጋልና የቡሩንዲ መሪዎች ከሰዓት በኋላ አቀባበል ሲደረግላቸው እስካሁን ወደ አፍሪካ መዲና ያልገቡ ሶስት የአፍሪካ መሪዎች ማለትም የሴራሊዮን፣ የጋቦንና የቡርኪና ፋሶ መሪዎች ምሽቱን ይገባሉ ተብሎ ይጠበቃል። በወጣው ፕሮግራም መሰረት ዛሬ ሰኞ መስከረም 4 ምሽት በሁለት ሰዓት ተኩል ላይ ጠቅላላ የአፍሪካ መሪዎች የሚገኙበት ስብሰባ ሲከፈት፣ ይቅርታ አድማጮቻችን፣ አሁን ዘግይቶ የደረሰን ዜና አለ። የሴራሊዮኑ መሪ የያዘችው አውሮፕላን አዲስ አበባ ኢንተርናሽናል አውሮፕላን ማረፊያ አርፋለች። ፕሬዚዳንቱ የክብር ሰላምታ አላቀረበላቸው አጸፋውን። ናትናኤል ሬዲዮኑን ዘጋው። ሁለቱ ቀሩ አለ ናትናኤል አይኖቹን አቦዝዞ ለራሱ እንደሚናገር ሁሉ። ጊዜው እየሄደ ሰዓቱ እየተቃረበ ሲመጣ ተራርቀው የዋሉት ደመናዎች እየተጠራሩ እጅ ለእጅ መያያዝ ጀመሩ። ቀኑን ሙሉ ማን አለብኝ ብላ ያለ ርኅራ የምድሪቷን ስትወቃት የዋለችው ፀሐይ የተባበሩትን ደመናዎች ማለፍ ሲያቀታት ዙሪያው ቀዝቀዝ ተንፈስ አለም። ንፋሱ ብቻ እንደ ወሬ ነጋሪ ከወዲያ ወዲህ ይመላለስ ጀመር። ሁለት ሰዎች የጫነች የቴሌኮሙኒኬሽን የጥገና መኪና ከአስመራ መንገድ ተነስታ በላይኛው ቤተ መንግስት አድርጋ ፒያሳን ለሁለት ከፍላ ሲኒማ ኢትዮጵያ አጠገብ ስትደርስ ሊመሻሽ ተቃርቦ ነበር። መኪናዋ ሲኒማ ኢትዮጵያ እንደደረሰች አደባባዩን ዞረችና ቁልቁል ወረደች። ብዙም ሳትቆይ ከአንድ የአፓርትመንት ህንፃ የአጥር በር ፊት ለፊት ቆመች። አቤት አሉ አፈርማ ካፖርት የደረቡ የአፓርትመንቱ የማታ ዘበኛ። የብረቱን በር ከፈት አድርገው ብቅ አሉና አንዴ ይከፍቱልን እባክዎት አለ ከሹፌሩ ጎን የተቀመጠው ሰው ጭንቅላቱን በመስኮት ብቅ አድርጎ። ስልከኞች ነን፣ የተበላሸ ስልክ ለመጠገን ነው። ሽማግሌው ያቅማሙ የብረቱን በር ወለል አድርገው ከፈቱና የቴሌኮሙኒኬሽኗ መኪናን ወደ አፓርታማው ግቢ ገብታ ጥግ ይዛ ቆመች። ወዲያው ካኪ ቱታ የለበሱ ሰራተኞች ፈጠን ብለው ከመኪናዋ ወርደው የጥገና መሳሪያዎቻቸውን የያዙባቸውን ቦርሳዎቻቸውን፣ ሌሎችም እቃዎች አንግበው ወደ አፓርትመንቱ በር ተጣደፉ። ከመጀመሪያው ደርብ እንደደረሱ ወደ ግራ ብለው በጠባቡ መተላለፊያ ፊትና ኋላ ራመድ ራመድ እያሉ ቀጠሉ። 21 የተለጠፈበት በር አጠገብ እንደደረሱ ተያዩ። ወዲያው በሩን አልፈው 22 የሚል ቁጥር የተለጠፈበትን የሚቀጥለውን በር አንኳኩ። አቤት አለች በሩን የከፈተችው ልጅ እግር ሴት ህፃን ልጅ እንደታቀፈች። ከቴሌኮሙኒኬሽን ነው፣ በአካባቢ የተበላሹ ስልኮች አሉ፣ የእናንተንም ለማየት ነበር አላት ቀጠን ቀላ ያለችውን። ደህና ነው የኔ ስልክ አለች ሴትዮዋ በተራ እያየቻቸው። ገብተን እንየው አላት የመጀመሪያው ሰው። ግቡ ግቡ አለች ሴትዮዋ የታቀፈቻትን ህፃን ከመሬት አውርዳ በሩን በሰፊው እየከፈተችላቸው። ካኪ ቱታ የለበሱት ሁለቱ ሰዎች ተከታትለው ገቡ። ቅድም ስንደውል ያነጋገሩን እርሶ ኖት? አላት ቀጠን ያለው። አይ እዚህ አልደወላችሁም። ምናልባት ሌላ ሰው አንስቶት እንዳይሆን። አይ እኔ ብቻ ነኝ ያለሁት በቤቴ ከሷ በስተቀር አለች ሴትዮዋ ፈገግ ብላ የህፃን ልጇን ጭንቅላት እየደባበሰች። እዚህ አልደወላችሁም። ሰውየው የፈለገውን ያገኘ ይመስል ጊዜ ሳይወስድ ከቱታው ኪስ ውስጥ ሽጉጥ አውጥቶ ሴትዮዋ ላይ ደገነባት። ከጎኑ ቆሞ የነበረው ጥቁር ሰው ያንጠለጠለውን የሸራ ቦርሳ ወደ ጎን ጥሎ በሚያስደንቅ ፍጥነት አፏን አፍኖ ወንበር ላይ አስቀመጣት። ሽጉጡ የያዘው ሰው ማልቀስ የዳዳትን ህፃን ልጅ ከመሬት አንስቶ ታቀፋት። አይዞሽ፣ አንቺንም ሆነ ልጅሽን የመጉዳት ሀሳብ የለንም። ነገር ግን ለመጮ ወይ ለመሮጥ ብትሞክሪ ጥሩ አይሆንም ውጤቱ አለ መሳሪያ የያዘው ሰው የሽጉጡን አፈሙዝ በህፃኗ ለስላሳ አንገት ውስጥ እያፍተለተለ። ሽጉጡን የያዘው ሰው ምልክት ሲሰጠው አፏን አፍኖ የያዛት ሰው ለቀቃት። ምንድነው የምትፈልጉት? የምትፈልጉትን ያዙ እናውጡልኝ አለች ልጇ አንገት ስር የተሸጎጠውን ሽጉጥ የተመለከተችው እናት እየተረበተበተች። ሌቦችና ቀማኞች አይደለንም፣ ጉዳት ልናደርስብሽም አይደለም የመጣ ነው፣ እርዳታሽን ብቻ ነው የምንፈልገው አላት ቀጠን ያለው ሰው ህፃኗ እንደታቀፈ ከተቀመጠችበት ወንበር አጠገብ በርከክ ብሎ። ምንድን ነው የምትፈልጉት አለች ሴትዮዋ አይኖቿን በሁለቱ አፋኞች ላይ በተራ እያንከራተተች። እዚህ ጎረቤትሽ 21 ቁጥር ውስጥ ያለችው ሴት ታውቂያታለሽ አለ ልጇን የታቀፈው ሰውዬ ማልቀስ የጀመረችውን ህፃን ለማባበል እየጣረ። አዎ ርብቃ ትባላለች፣ ልጄን ልቀቅልኝ
ህፃኗን የታቀፈው ሰው እየተቆነጠነጠች ያስቸገረችው ልጅ ለእናቷ ካቀበለ በኋላ ወንበር ስቦ አጠገቧ ተቀመጠ። ኢንሰሙን አይተሻታል? አለ የያዘውን መሳሪያ ከቱታው ኪስ ውስጥ እየጨመረ። አላየኋት፣ ረዥም ጊዜ ነው ካየኋት። ግን ሌሎች ሰዎች ወደ ክፍሏ ሲገቡና ሲወጡ አይቻለሁ። ምንድነው የምትፈልጉት ከኔ? ሴትየዋ ልጇን እቅፍ አድርጋ ይዛ እያባበለች አፈጠጠችበት። ምን ያህል ይሆናሉ ሰዎቹ? ጠየቃት። የቶቹ ሰዎች? መልሳ ጠየቀችው። ከክፍሏ ውስጥ ያሉት ሰዎች? እኔ እንጃ፣ ሲገቡና ሲወጡ ነው ያየኋቸው። ውስጥ ይኑሩ አይኑሩ አላውቅም። ቀጠን ያለው ሰው በርከክ ካለበት ተነስቶ በጸጥታ ከቆመው ጓደኛው ጋር በእንግሊዘኛ ቋንቋ በሹክሹክታ ያወራ ጀመር። ወዲያው ፊቱን ወደ ሴትዮዋ መለሰ። እንዳልኩሽ እርዳታሽን እንፈልጋለን። ጉዳት ላይ እንድትወርቂ አንፈልግም። የምልሽን ያለሞላውል መፈጸም አለብሽ። አለበለዚያ ግን ያልጠበቀው አደጋ ሊደርስ ይችላል። ምንድን ነው የምትፈልጉት? አለች ሴትዮዋ ግራ ተጋብታ። ተራ ሌቦችና ቀማኞች አለመሆናችሁን ስታረጋግጥ ድፍረቷ ተሰባሰበላት። ኮስተር ብላ ተመለከተችው። አብረሽን ወደሚቀጥለው ክፍል ትሄጂና በሩን ታንኳኳያለሽ። እኔም አላቀው ሰው ቤት ሄጄ አላንኳኳም፣ አለሽ ነገሩ ያልጣማት ሴትዮ የልጇን ጭንቅላት ጡቶቿ ማል ቀብራ። ምርጫ የለሽም፣ እምቢ ካልሽ እኛም የማንወደው እንድንፈጽም እንገደዳለን፣ አለ ሽጉጡን የያዘው ሰው ጎንበስ ብሎ የህፃን ልጇን ጭንቅላት እየደባበሰ። ትንሽ የፍርሃት መልክ አታሳይ፣ በሯን ካንኳኳሽ በኋላ ትጠባበቂያለሽ። በሩ ሲከፈት ማድረግ የሚገባትን ሁሉ አንድ በአንድ እያስረዳ ክንዷን ይዞ ከተቀመጠችበት አስነሳት። ሴትየዋ ህፃን ልጇን እንደታቀፈች ከሁለት አፋኞቿ ጋር ከክፍሏ ወጥታ ጭር ባለው መተላለፊያ ወደሚቀጥለው ክፍል አመራች። ከጎረቤቷ ክፍል መዝጊያ እንደደረሱ ሁለቱ ሰዎች ከበሩ ግራና ቀኝ ጀርባቸውን ለጥፈው ቆሙ። ቀጠን ያለው ሰው ሽጉጡን አውጥቶ ደረቱ ላይ ለጥፎ ያዘው። በስተግራ ያለው ሰው ደግሞ ከሸራ ቦርሳ ውስጥ አውጥቶ የያዘውን ወፍራም የብረት ቱቦ ጫፍና ጫፍ በሁለት እጆቹ ጨብጦ የተጠመጠመ የኤሌክትሪክ ሽቦ በትከሻው ላይ እንዳነገበ ጀርባውን ግድግዳው ላይ ለጠፈው። ለአንድ አፍታ ጸጥታ ሰፈነ። ሕፃን ልጅ ይዛ በሩ ፊት የቆመችው ሴት በጭንቀትና በፍርሃት በተራ ተመለከተቻቸው። አንኳኩ፣ አላት በጆሮዋ ቀጠን ያለው ሰው በሽጉጡ ወደ በሩ እያመለከታት። ሴትዮዋ በግራ እጇ ሕፃን ልጇን እንቅ አድርጋ እንዳቀፈች ወደ በሩ ጠጋለችና በቀስታ በሩን አንኳኳች። መልስ የለም። በቀኙ የቆመው ሰው ጭንቅላቱን መታ አድርጎ ድጋሚ እንድታንኳኳ ምልክት ሰጣት። በግንባሩ ላይ ሽፍ ያለው ላብና ነክሶ የያዘው የታች ከንፈሩም ስሜቱን ያሳጣሉ። ሴትዮዋ ድጋሚ በሩን አንኳኳች። ከውስጥ የእግር ኮቴ ተሰማ። የበር ቁልፍ ሲከፈት የሚያሰማው ድምፅ ለሶስቱም ተሰማቸው። ናትኔል የሌባ ጣቱን ሽጉጡ ቃታ ላይ ላለማሳረፍ ከራሱ ጋር ታገለ። ጥይት መተኮስ የለበትም፣ ሁሉንም በጸጥታ መፈጸም አለባቸው። በተስማሙት መሰረት ቀድሞ መግባት ያለበት ጉልበቱና ልምዱ ያለው ካልቨርት ነው። ከዛ በኋላ ነው እሱ ሽጉጡን ደግኖ መከተል ያለበት። ድምፅ መሰማት የለበትም። የአፓርትመንቱ ነዋሪዎች ከየክፍሎቻቸው ብቅ ብቅ ማለት የለባቸውም። ከራሱ ጋር ሙግት ያዘ። የበሩ እጀታ ወደ ታች አዝምሞ በሩ በቀጭኑ ተከፈተ። ምንድን ነው? አለ የወንድ ድምፅ። ናትኔል ነው የላከኝ፣ አለች ሕፃን ልጅ የተሸከመችው ሴት በተነገራት መሰረት። ማን? አለ ሰውየው በቀጭኑ ከፍቶ የያዘውን በር ይበልጥ ከፈት አድርጎ ጭማሪ ለመስማት ወጣ እያለ። ያን ጊዜ በስተግራ ግድግዳው ላይ ተለጥፎ የነበረው ካልቨርት ወደ ቀኝ እንደ ወስፈንጠር ተወንጭፎ የያዘውን የብረት ቱቦ በሰውየው መሃል አናት ላይ ያሳረፈው። በሩን በትከሻው በርግዶ ገባ ናትናኤል። ናትናኤል በድንጋጤ በድን የሆነችውን ሴት ወደፊት ገፍቶ በበሩ አግድም በተዘረረው ሰው ላይ ተሻገረና የሴትየዋን ክንድ እንደጨመደደ ወደ ውስጥ እንደረደረ። መጀመሪያ ሲንቀሳቀስ ባየው ነገር ላይ ሽጉጡን ደግኖ ጮኸ። እንዳትንቀሳቀስ አለ ናትናኤል ከሳሎኑ መስኮት በስተግራ ፎቴ ላይ የተቀመጠው ሰው ላይ አፍጥጦ። ማርቆስ ጆሮ ያለው አልመሰለም። ያለማወላወል ከተቀመጠበት ወንበር ላይ ወደ ቀኝ ተወርውሮ መሬቱ ላይ አንድ የተንከባለለና ላይን ለመከተል በሚያስቸግር ፍጥነት የድምፅ ማፈኛ የተገጠመለትን ሽጉጡን አውጥቶ ተኮሰ። የታፈነው የጥይት ድምፅን ተከትሎ ናትናኤል ሚዛኑ ከዳው። የግራ ጉልበቱ በገዛ ክብደቱ ስር ዋለለበት፣ በቁመቱ ሙሉ ተዘረጋ።
በስተቀኝ ሸብረክ ብሎ ያዘው ካልቨርት እንደነብር ተወርውሮ በርከክ ያለው ማርቆስ ተጨማሪ ጥይት ከመጥፋቱ በፊት ተከመረበት። ካልቨርት በግራ እጁ ከስር የተኛውን የማርቆስን ቀኝ ጊዞ ኮለሉ ጋር ሲያጋጨው ሽጉጡ በማርቆስ እጅ አፈትልኮ በበሩ አቅጣጫ ተፈናጠረ። ማርቆስ ተስፋ አልቆረጠም። የቀኝ ጉልበቱን እንደመብረቅ ወርውሮ በካልቨርት ጉልበቶች መሃል አጋጨው። ካልቨርት ላፍታ ሊቆጣጠረው ማይችለው ስቃይ እስከ ጉሮሮ ተናነቀው። እጆቹን ግን ከማርቆስ አንገት ላይ አላላቀቀም። ማርቆስ ለሁለተኛ ጊዜ ጉልበቱን አወናጭፎ ሲሰድ ካልቨርት በጉልበቶቹ መሃል የተሰማውን ስቃይ የሚያየው ሁሉ አጨለመበት። ማርቆስ ገልብጦ ተነሳ። ተፋጠጡ። ፊት ለፊት ሸብረክ ሸብረክ ብለው ተፋጠጡ። የመጨረሻ ሞት በአንደኛው ላይ አርፎ ዓለም ከማለፏ በፊት ተፋጠጡ። ካልቨርት የሚንቀጠቀጠው ጉልበቶቹ ቢያስቸግሩትም እንደ ግስላ ጥርሱን ገጥሞ ካፈጠጠበት ሰው ጋር እስከ መጨረሻው ለመጓዝ ቆረጠ። ቢሆንም የባላጋራውን ፍጥነት ሊቋቋመውና ሊስተካከለው አልቻለም። የመጀመሪያው ግራ ቡጢ ቀኝ አገጩ ላይ አርፎ ሳይነሳ ሌላ ቡጢ ልቡን ሲደቁሰው ወደኋላ ተወርውሮ ባለ ቋሚ የሳሎን መብራት ላይ ተዘረገፈ። የካልቨርት ሁኔታን የተመለከተው ማርቆስ እሱን ትቶ ሽጉጥ ወደ ተፈናጠረበት አቅጣጫ መለሰ ሲል የገዛ መሳሪያውም ጠላቱ ናትናኤል እጅ ውስጥ አየው። ለአንድ አፍታ ባለበት ረጋ። ትንሽ ተነቃነቅ፣ ዘረጋሃለሁ አለ ናትናኤል መሬት ላይ እንደወደቀ የድምፅ ማፈኛ የተገጠመለትን የማርቆስን ሽጉጥ በራሱ በማርቆስ ላይ ደግኖ። ማርቆስ ለአንድ አፍታ የመሸነፍና ተስፋ የመቁረጥ ስሜት ፊቱን ያለበሰው መሰለ። ወዲያው የጋለበው አጋንንት በል እንዳለው ሁሉ ወደ ግራ ተወርውሮ ቀኝ እግሩን ናትናኤል አገጭ ላይ ያሳረፈው። የታፈነ የጥይት ድምፅ ተሰማ። በጀርባ የተንጋለለው ናትናኤልን ቁልቁል ሲመለከት የቆየው ማርቆስ በደም የቀላ ደረቱን እንደጨበጠ እያጉተመተመ ወደ መሬት አዘቆጠ። ባንዳ ባንዳ! አይዞህ ተርፈሃል አለ ካልቨርት ናትናኤልን ክንድ ይዞ ሊያነሳው እየታገለ። በርታ፣ ከዚህ መውጣት አለብን። ድምፅ አሰምተናል። አንተ ሂድ፣ እኔ ይዣት እመጣለሁ ርብቃን። ናትናኤል ተነስቶ በፍርሃት የምትንቀጠቀጠውን ሴት ተደግፎ በአንድ እግሩ እንደቆመ ካልቨርት ፊቱን መልሶ በስተግራው ዳለው የመኝታ ቤት በር ሮጠ። ናትናኤል የተነደለ ጉልበቱን በግራው እንደጨበጠ ሕፃን ልጇን የታቀፈችውን ሴት ተደግፎ ከክፍሉ ወጣና ቀጥሎ ወዳለው ክፍል ተጎተተ። ካልቨርት የመኝታ ቤቷን መዝጊያ ከፍቶ ሲገባ አልጋው ላይ ተኝታ አገኛት። ሆዷ ገፍቷል። ከአልጓ ላይ አፈፍ አድርጎ አንስቷት እየጎተተ ከመኝታ ክፍሉ አወጣት። ማን መሆኑን ለማስረዳት ጊዜ አልነበረውም። ወደደችውም ጠላችውም እንደ ሕፃን ልጅ እየጎተተ ወሰዳት። ቶሎ መውጣት አለበት። አልታገለችውም፣ በግዴለሽነት ተጎተተችለት። እያነከሰች ተሳበችለት። ገርበብ ያሉ አይኖቿ አጣርቶ የሚያዩ አይመስሉም። ወደፊት መጥቶ ግንባሯ ላይ የተበተነው ጥቁር ጸጉሯ የተጎሳቆለ ፊቷን ሊሸፍነው አልቻለም። ስስ ቢጫ ቀሚስ እንዳጠለቀች ባዶ እግሯን ተጎተተችለት። ከመኝታ ቤቷ ወጥተው ሳሎኑን አልፈው ከመተላለፊያው ሲደርሱ ድምፅ የሰማ አንድ የአፓርትመንቱ ነዋሪ በሩን ከፍቶ ብቅ አለ። ወዲያው የካልቨርትን ደም የጎረሱ አይኖች ሲመለከት ከፍቶ የያዘውን መዝጊያ ጠረቀመው። ካልቨርት የርብቃን እጅ እንደያዘ ቀጥሎ ካለው ክፍል ውስጥ ገባና በሩን ዘግቶ በጀርባው ተደግፎ ቆመ። ያ እብድ አገጩ ላይ ያሳረፈበት ውጢ መሃል አናቱ ድረስ እየተሰነጠቀ ይመስል ሲነዝረው ተሰማው። ርብቃ አዲስ የገባችበትን ክፍል እስክትለማመደው ድረስ ለአፍታ ፈዘዝ ያለች መሰለች። ወዲያው ከፊት ለፊቷ ባለው የሳሎኑ ፎቴ ላይ በደም ተበክሎ የተንጋለለው ናትናኤል መሆኑን ስትገነዘብ ራሷን ለመቆጣጠር ተሳናት። ተንደድራ ሄዳ ተጠመጠመችበት። ማንም ማንንም ለማባበል ብርታት አልነበረውም። ድንጋጤ ሲያልፍ መረጋጋት ሲተካ ካልቨርት የርብቃን ክንድ ይዞ በትግል ከናትናኤል ላይ አነሳት። ናትናኤል በጀርባው እንደተንጋለለ ከፊቱ ቆማ ሳግ የሚተናነቃትን እርጉዝ ሴት በጭንቀት ይመለከታት ጀመር። ይቅርታ ለመጠየቅ ይቅርታ ለመለመን ግን ኃይል አልነበረውም። አይኖቹ ብቻ በጭንቅ ግራ በመጋባት ተንቋለሉ። ያንተ ልጅ ነው ናትናኤል፣ ሳልነግር ቀርቼ ነው። አርግዤልሃለሁ ናትናኤል። ርብቃ ፎቴው ስር ተንበርክካ የሚተናነቃትን ሳግ እየታገለች ልታስረዳው ታገለች። በጭንቅ የተወጠረውን ፊቱን ስትመለከት እርግዝናዋ ግራ ያጋባው መሰላት።
ናትናኤል ያንተ ነው ወተወተችው። ካልቨርት የናትናኤልን ሁኔታ ሲመለከት ረብቃን ጎትቶ ከተንበረከከችበት አነሳትና ጻል ልጇን እንዳቀፈች ራቅ ብላ ወደ ቆመችው ሴት ፊቱን መለሰ። ይዘሻት ውስጥ ግቢ ቁስሉ ሊለት። ሴትየዋ የረብቃን ክንድ በትግል እየጎተተች ወደ መኝታ ክፍሏ ይዛገባች። ካልቨርት ቀልጠፍ ብሎ ከናትናኤል ጎን በርከካለና ቱታ ሱሩን ቀዶ ቁስሉን ገለጠው። በጥይት የተነደለውን የጉልበቱ ሎሚ ስቡን ሲመለከት ሳይታወቀው አይኖቹን ጨፈነ። ሎሚን አግኝቶኛል አይደል? ጉልበቴን አግኝቶኛል አለ ናትናኤል በጀርባው እንደተንጋለለ አይኖቹን ጣሪያ ላይ እንደሰካ ጥርሱን ነክሶ ስቃዩ ለመቻል እየታገለ። አዎ አለ ካልቨርት ቁርጥ ባለ ድምጽ። ናትናኤል ያለ ጥርጥር የእድሜ ልክ ሽባ መሆኑ ውስጡም እየረበሸው። አይዞ ዋናው ህይወት መትረፉ ነው። ካልቨርት ከተበረገደው ቁስል የሚያዥውን ደም ለማቆም ይታገል ጀመር። ከናትናኤል እግር ላይ ቀዶ ያነሳው ቱታ ለሁለት ተርትሮ ቁስሉን ግጥም አድርጎ አሰረው። እግሩን ወደ ላይ ሰቅሎ ያዘለት። በቁስሉ ላይ የታሰረው ካኪ ደም እየጠጣ ደም እየጠገበ ቢቀላም ደሙ ቀስ በቀስ መፍሰሱን አቆመ። ካልቨርት የናትናኤልን እግር ቀና አድርጎ አስደግፎ ወደ መደርደሪያው ሄደና አንድ የውስኪ ጠርሙስ ይዞ ተመለሰ። ናትናኤል ጎን ወንበር ላይ ተቀምጦ የውስኪውን ጠርሙስ ክዳን ከፍቶ በአፉ ሙሉ ተጎነጨለት። የአገጩን ስቃይ ሊቋቋሙ አልቻለም። አገጩን ብሎ ከመሬት የደባለቀው ሰው ናትናኤል በተኮሰው ጥይት የተበላ ደረቱን አፍኖ ሲወድቅ ያለው የተናገረው መጣበት። ባንዳ ራሱን ጠላ ካልቨርት። ድንገት የመኝታ ቤቱ በር ሲከፈት ካልቨርት ድጋሚ ሊጎነጭለት ያነሳውን ጠርሙስ መለስ አድርጎ ፊቱን አዞረ። አራመማት አለች የሕፃኗ እናት እየተርበተበተች። ምን አለ ካልቨርት በእንግሊዘኛ ቋንቋ ሴትዮዋ የተናገረችው አማርኛ አልገባ ሲለው። ርብቃ አለች ሴትዮዋ በእንግሊዘኛ መልሳ። አመማት። ምን ነው አለ ካልቨርት ከተቀመጠበት ደንግጦ እየተነሳ። እንጃ ምጥ መሰለኝ አለች ሴትዮዋ በፍርሃት። በኢየሱስ እርግጠኛ ነሽ? መሰለኝ ሁኔታው እንደዛ ነው። ልትረጃት አትችይም? እኔ አላውቅበትም። የሴትዮዋ ገጽ በፍርሃት ዋኘ። ከመኝታ ቤቷ የስቃይ ጩኸት ተሰማቸው። እዚህ ምድር ቤት አንድ አሮጊት አሉ፣ ግሮሰሪ ያላቸው፣ ልጥራቸው አለች ሴትዮዋ የካልቨርትን ግራ መጋባት ስትመለከት ጠንከር ለማለት እየሞከረች። ሊረዷት ይችላሉ? እንጃ ብቻ አሮጊት ናቸው፣ ከኛ የሚሻሉ ይመስለኛል። ድጋሚ የርብቃ ጩኸት በተከፈተው በር አንባረቀ። ሂጂ ሂጂ፣ ቶሎ በይ አምጫቸው አለ ካልቨርት ወደ በሩ እየገፋት። የሕፃኗ እናት እንደወጣች በሩን ቆለፈና ፊቱን መልሶ በጆሮ የተንጋለለውን ናትናኤልን ተመለከተው። አይኖቹን ጨፍኖ ተጋርሟል። ወዲያው አላስችል ሲለው የተቆራረጠ የማቃሰት ድምፅ ወደሚሰማበት የመኝታ ቤት ተጠጋ። ርብቃ አልጋው ላይ በጀርባዋ እንደተንጋለለች ሁለት እጆቿን ወደ ኋላ ልካ የተኛችበትን አልጋ የራስጌ እንጨት ይዛ ታቃስታለች። በጆሮ ግንዶቿ የሚንቆረቆረውን ላብ ሲመለከት ካልቨርት ጥፋ ጥፋ አለው። ብዙም ሳይቆይ የሕፃኗ እናት ባለግሮሰሯን ሴት አስከትላ መጥታ በሩን ስታንኳኳ ካልቨርት በድን መስሎ ከቆመበት የመኝታ ቤት በር ሮጥ ብሎ ከፈተላቸው። እንደገቡ በሩን መልሶ ቆለፈው። ወደ መኝታ ቤት ሲያመሩ በአይኑ ተከተላቸው። ባይገባውም ምን እንደተባባሉ ባይረዳም ሴቶቹ በጥድፊያ እያወሩ እየተነጋገሩ ወደ መኝታ ቤቷ ሲገቡ እፎይታ ተሰማው። ተጠባበቀ። ደቂቃዎቹ እየተከታተሉ አለፉ። ከመኝታ ቤቱ የገቡት ሴቶች ግን ብቅ አላሉም። እንቅስቃሴ ሲሰማው ፊቱን መለሰ። ናትናኤል ነበር። አይዞ ድነሃል አለ ካልቨርት ወደ ናትናኤል እየተጠጋ። አምልጠናል። ካልቨርት ናትናኤል ጎን በርከክ ብሎ ትከሻውን ጨበጥ ጨበጥ እያደረገ አበረታታው። ናትናኤል ራሱን መቆጣጠር እንደቻለ ካልቨርት በርከክ ብሎ ከነበረበት ተነሳ። ሬዲዮኑን ከፈተና ናትናኤል ላይ አፈጠጠ። የናትናኤል ፊት ከሬዲዮኑ ጋር ይቋጠር ይፈታ ጀመር። ካልቨርት አንድ የሚለፈልፈውን ሬዲዮ አንድ ናትናኤልን እየተመለከተ ተጠባበቀ። ትግስት አጣ። ምንድን ነው የሚለው? ለእኔም ተርጉምልኝ እንጂ አለ ካልቨርት ናትናኤል ላይ እንዳፈጠጠ። አልገባኝም አለ ናትናኤል ካልቨርት ዝም እንዲል አንድ እጁን ብድግ አድርጎ ምልክት እየሰጠው። እንዴት? ምን ማለት ነው? አልገባኝም። ትግስት አጣ ካልቨርት። ለአንድ አፍታ ናትናኤል ቀና ብሎ አይኖቹን ካልቨርት ላይ ተከለ። ወዲያው ግራ በመጋባት ስሜት ፊቱን መልሶ በሬዲዮ ላይ አፈጠጠ። ስለ ኢየሱስ ብለህ ምን እንደሚል ተርጉምልኝ አለ ካልቨርት በስጨት ብሎ። እየተመለሱ ነው። እነማን አለ ካልቨርት ግራ ተጋብቶ
ንገረኝ እንጂ አለ ናትናኤል ጆሮን በሬዲዮ ላይ ሰክቶ ዝም ሲል። መሪዎቹ የአፍሪካ መሪዎች አለ ናትናኤል። የት ነው የሚመለሱት? የአፍሪካ አንድነት ስብሰባ ዛሬ ምሽቱን በሶስት ሰዓት ይጀምራል ተብሎ ሲጠበቅ ስብሰባውን ለመካፈል ወደ አዲስ አበባ የገቡ የአፍሪካ መሪዎች ከስብሰባው መክፈቻ ቀደም ብለው ወደ የአገሮቻቸው እየተመለሱ ነው። እንደዛ ነው የሚለው ሬዲዮ ነው አለ ናትናኤል ግራ የተጋቡ አይኖቹን ካልቨርት ላይ አፍጥጦ። ሊሆን አይችልም አለ ካልቨርት። ተሳስተሃል፣ እንዲያ ሊሆን አይችልም። የሰማሁትን እኮ ነው የምነግርህ አለ ናትናኤል ራሱን የተጠራጠረ ይመስል ትከሻውን ሰብቆ። ሶስት የአፍሪካ መሪዎች መዲናዋን ለቀው ወደ አገሮቻቸው ተመልሰዋል። ቆይ አለ ናትናኤል አትኩሮቱን ወደ ሬዲዮ መልሶ። ምንድነው የሚለው አለ ካልቨርት ናትናኤል ጎን ቁጥጥ እያለ። የኢትዮጵያ መንግስት የስብሰባው መክፈቻ ላልተወሰነ ጊዜ እንዲራዘም ዛሬ ምሽቱን የአፍሪካ አንድነት ድርጅት ባለስልጣናት መጠየቁም ውስጥ አዋቂዎች ለጋዜጠኞች ገለጹ ነው የሚለው አለ ናትናኤል ከፊት ለፊቱ ቁጭ ያለውን ካልቨርትን እየተመለከተ። ሊያከሽፉት ነው አለ ካልቨርት በስጨት ብሎ። ካዲዎች፣ ሚስጥሩ ወጥቷል። ድሮ መብደት ነበር አለ ናትናኤል በለውሳስ። አበቃለት። ምናልባት። ምን ማለት ነው ምናልባት? ለጊዜው የጊዜው እብደት አብቅቶለት ይሆናል። ለአፍሪካ ችግር መልስ እስካላገኘ ድረስ ግን ሌላ እብደት ጊዜውን ጠብቆ እንደሚፈነዳ ትጠራጠር አለ ካልቨርት አይኖቹን ቦዘዝ አድርጎ። ከተዘጋው መኝታ ቤት ጀርባ ጩኸት ተሰማቸው። በድንጋጤ ተፋጠጡ። የሕፃኗ እናት በሩን ከፍታ ብቅ አለች። ካልቨርት በፍርሃትና በጥያቄ መልክ አፈጠጠባት። ደህና ነች? ምጥ ነው አለ ጊዜውን የመጣው። 7 ወር ነው አለችን፣ ግን ምንም አትልም አለች የሕፃኗ እናት ተረጋግታ። ናትናኤል የሚሰማውን የሚያየውን ሁሉ መሸከም አቃተው። ድንገት የመኪና ፍሬን በፍጥነት ሲያዝ ያሰማው ሲጢታ ከውጭ ተሰማቸው። ካልቨርት ቶሎ ብድግ ብሎ ወደ መስኮቱ ተጠጋና መጋረጃውን በስሱ ገለጥ አድርጎ ወደ ውጭ ተመለከተ። ውጪ ቢጨልምም ከአፓርታማው አጥር ግቢ መግቢያ ላይ ከደረሰችው መኪና ውስጥ 3 ሰዎች በጥድፊያ ወጥተው ሽማግሌውን በረኛው ደጉን ገፍትሮ እየሮጡ ወደ አፓርትመንቱ ሲጠጉ ታየው። ካልቨርት ፈጠን ብሎ ፊቱን መለሰና የሕፃኗ እናት ርብቃ ወዳለችበት ክፍል እንድትገባና ድምፃቸውን እንዲያጠፉ ነገራት። ሴትየዋ ወደ መኝታ ክፍሏ ስታመራ ካልቨርት በፍጥነት ወደ ዋናው በር ሄዶ መዝጊያው መቆለፉን አረጋገጠ። ወዲያው መብራቱን አጥፍቶ በስሷ የጨረቃ ብርሃን እየተመራ ወደ ናትናኤል ተጠጋ። እነሱ ናቸው አለ ካልቨርት ስማቸውን መጥራት እንደፈራ ሁሉ በሹክሹክታ። በጨለማ ውስጥ አንዳቸው የአንዳቸውን ትንፋሽ እያደመጡ ተጠባበቁ። ከተቆለፈው በር ጀርባ በመተላለፊያው ላይ የእግር ኮቴዎች ተሰማቸው። ተከትሎም ከጎን ያለው ክፍል በር ተበርግዶ ሰዎች ተከታትሎ ሲገቡ አዳመጠ። ካልቨርትና ናትናኤል በጨለማ ውስጥ በፍርሃት ተያዩ። የርብቃ ጩኸት ድንገት አስተጋባ። ናትናኤልና ካልቨርት በድንጋጤ ደርቀው ቀሩ። በመተላለፊያው የእግር ኮቴ ተሰማቸው። ተጠባበቁ። የመኪና ድምፅ ሲጢጥ አለ። ካልቨርት በቀስታ ወደ መስኮቱ ተጠጋ። ቀደም ብሎ ከአፓርትመንቱ አጥር ግቢ በር ላይ ከቆሙት 2 ተደርበው ከቆሙ ሌሎች 2 መኪናዎች የወረዱ 8 ሰዎች የያዙትን የጦር መሳሪያ ለመሸሸግ እንኳን ሳይሞክሩ ወደፊት እንደደገኑ የአፓርትመንቱን የአጥር በር አልፈው ተከታትሎ ገቡ። ከግቢው መሃል እንደደረሱ ከአፓርትመንቱ ከወጣ አንድ ሰው ጋር ሰብሰብ ብለው ተነጋገሩ። ወዲያው 2 ሰዎች ወደ መጡባቸው መኪናዎች ሲመለሱ የተቀሩት ወደ አፓርትመንቱ ተጣደፉ። ካልቨርት ወደ ናትናኤል ተመልሶ ያየውን ሁሉ ለናትናኤል አንሾካሾከለት። አፓርትመንቱን የሚፈትሹ ይመስላል አለ ናትናኤል ጨለማው ላይ አፍጥጦ። ፈጣሪ አድርገው። ስንት ሰዓት ነው ናትናኤል ጠየቀ። 2:30 አለ ካልቨርት ሰዓቱን ወደ አይኑ አስጠግቶ። የመኝታ ቤቱ በር ተከፈተ። ከውስጥ የሚወጣው ደብዛዛ ብርሃን የሳሎኑን ጨለማ ወገግ አደረገው። የሕፃኗ እናት አንድ ነገር ታቀፋ ተጠጋቻቸው። ተገላገለች አለች በሚንቀጠቀጥ ድምፅ። ባለግሮሰሪው አማሩይት ቀረብ ብለው የሕፃኑን ፊት ትኩር ብለው ተመለከቱት። ካልቨርትና ናትናኤል የሚመልሱት ግራ ገብቷቸው በጨርቅ የተጠቀለለውም አዲስ ሕይወት ላይ አፈጠጡ። ወንድ ልጅ ተገላገለች አለች የሕፃኗ እናት ድጋሚ ወንዶች ያልሰሙ ይመስል ዝም ሲሏት። አሁንም ከወንዶቹ መልስ አላገኘችም። ሁሉም ፍዝዝ ብለው ሩቅ ሄዱባት። ቆንጆ ልጅ አይደለም
አለሽ ከተደናገጡት ወንዶች መልስ ያጣችው ሴት ፊቷን ወደ አሮጊቷ መልሳ ባማርኛ የዛሬ ልጆች ቆንጆች ናቸው አሉ አሮጊቷ አይኖቻቸውን ከህፃኑ ፊት ላይ ሳይነቅሉ ሴቶቹ ባማርኛ ቋንቋ የተመላለሱት ያልገባው ካልቨርት ወደ ናትናኤል ፊቱን መልሶ ጠየቀው ምንድነው ያሉት የዛሬ ልጆች ቆንጆች ናቸው ነው ያሉት አለው ናትናኤል የሚታገለውን የሚተናነቀውን የደስታ አምባ እየታገለም ውድ ቤተሰቦች ጸጋ አብራር ነኝ ይህ የኔ የዩቲዩብ ቻናል ነው መሰል የጥበብ ስራዎች ካሻችሁ ሰብስክራይብ በማድረግ ቤተሰብነን ስለ በደስታ ጋብዛለሁ ከጎን ያለችውን የዶል ምልክት የተጫኗት እንደሆነ ደግሞ ምጭናቸው ስራዎች በግርግር እንዳያመልጡና በቶሎ እንዲደርሱ ያደርጋል መልካም ጊዜ ተመኘው